ሁላችሁም እንደምታስታውሱት ከዛሬ 8 ወር ገደማ አካባቢ ግጭቱ ከመፈጠሩ በፊት ግጭት ለማስወገድ የነበሩ ልዩነቶች በሰላማዊ መንገድ እንዲፈቱ በመከከር እንዲፈቱ በርካታ ጥረቶች ሲደረጉ ቆይተዋል። የጥረቶቹ በፓርቲ ደረጃ በውስጥ ፓርቲ ፖለቲክስ መለያየቱ ከመፈጠሩ በፊት የተካሄዱ ናቸው። እንደ ፓርቲ መለያየቱ ከመጣ በኋላ ደግሞ እንደ መንግስት የተለያዩ አካላት ከሀገሪቱ መሪ ጀምሮ ልዩ ልዩ ነገር ለማለዘብ ሂደቱን በሰለጠነ መንገድ ለመፍታት ጥረት ሲደረግ ቆይቷል። የሃይማኖት አባቶች፣ ታዋቂ ግለሰቦች፣ አንዳንዶችም በተናጠል ከፓርቲው ነባር አባላትም አማራጮችም የቀድሞ ጓደኞቻቸውንም ለማሳመን እና ይህ ሂደት አገሪቱን በአጠቃላይ ይዞ የሚወርድ እንደሆነ በግጭቱ ማናችንም ማትረፍ እንደማንችል ከግጭቱ ሊያተርፉ የሚችሉት በአጠቃላይ በኢትዮጵያ ሸብረክ ማለት ቋሚ ፍላጎት ያላቸውና ከዚህ የሚያተርፉት ከኢትዮጵያዎቹ ያለው አካላት እንደሚሆኑ ኢትዮጵያን በአጠቃላይ ግን ከግጭቱ በጋራ ታይዘን ዝቅ እንል ካልሆነ በስተቀረ አንዳችን ማሸንፈን አትርፈን ሌሎቻችን ከስረን መለያየበት እንደማይሆን የሁሉም ሰዎች ግምት የነበረው የብዙዎቹ በዚህ ጉዳይ ላይ ጥረት ሲያደርጉ የነበሩ እና ይህ አልተሳካም። ይሄ በአንድ በኩል በስስት በሌላ በኩል በራስ እውነት የመታጠር ችግር በራስ መሻት በሌላ በኩልም በስሜት ከምክንያት ይልቅ በስሜት ላይ ለተመሰረቱ እውነታዎች እና ስስት በመገዛት ችግሮቹ በውይይት ልዩነቶች እንዳልሆነ ነው። ልዩነቶችን መፍታት ሳይሆን ልዩነቶችን ማኔጅ ማድረግ የሚቻልባቸው ብዙ የሰለጠኑ አግባቦች ሳይሳኩ ቀርተው ወደ ግጭት ገብተናል። በግጭቱ ሂደት በፊትም እንደተፈራውም በአንድ በኩል በርካታ የሰው ማጣት አጋጥሟል። የሰው ህይወት አልፏል። ወታደር ይሁን ተራ ዜጋ ይሁን የኢትዮጵያ ህይወት ነው የጠፋው። በዚህኛው ጫፍ ይሁን በወዳኛው በኩል የጠፋ ህይወት ከኢትዮጵያ የተቀነሰ ከኢትዮጵያውያን የተቀነሰ ነው። በሂደት ውስጥ በርካታ ሀብት ወድሟል። የወደመው ሀብት ለሁላችንም የስራ እድል ለሁላችንም ኑሮ ማመቻቸት የኢትዮጵያ ጀምራው የነበረውን ለውጥ ለማሳደግ ከፍ ለማድረግ እድገቷን ለመጨመር ይውል የነበረ የሀብት ነው። ይህ ሀብት በግጭት ምክንያት ወድሟል። በጠረጴዛ ዙሪያ በመነጋገር ይቻልበት ለነበረ ጉዳይ ላይ ካላግባብ ባክኗል። የሀገሪቱ ሀብት ቀጣይ እድገቷ ላይም ተጽዕኖ አሳርፎ ሄዷል። ወደፊት የሚሄድ አቅማችን እርስ በርሳችን በመጋጨታችን ምክንያት ጉዳት ደርሷል። በዚሁ ምክንያት ከግጭቱ በፊት ሲወራ እንደነበረውም ኢትዮጵያ ለውጭ ጥቃት የተጋለጠችበት ሁኔታ ተፈጥሯል። ሁላችሁም እንደምታስታውሱት ወደ ግጭት በገባን ማግስት ነው በምዕራብ በኩል ያለው ድንበራችን የተወረረው። አሁንም ተይዞ ያለው በዚሁ ምክንያት ነው። ይህ አቅማችን ይበልጥ እየተዳከመ ከሄደ አሁንም የራሳችን አቅም ሰብስበን አጠቃላይ ሀገራዊ አቅማችንን ለማሳደግ ካላዋልነው በስተቀረ ከዚህም በላይ አገራችን የምትደፈርበት የምትጎዳበት ሸብረክ የምትልበት እድል እየተፈጠረ ነው የሚሄደው። ይህንን ታሳቢ በማድረግ ነው ሁሉም አይነት ችግሮችን በሰላማዊ መንገድ የመፍታት አማራጮች እየታዩ ጥረት ሲደረግ የነበረው። እንደተፈራውም ሁሉም አይነት ጉዳቶች አሁን ደርሰዋል ማለት ነው። ከዚህ ጋር ተያይዞ ግጭቱ ከተፈጠረ በኋላ ግልጽ የነበሩ ግቦች አሉ። አሁንም በወቅቱ የተገለጹ ግቦችን ለማስታወስ ያህል ነው። አንደኛው ወደ ግጭት ከተገባ በኋላ በወዳኛው በኩል በጁንታው በኩል የነበሩ መሳሪያዎች አገሪቱንም ለማጥቃት ለማጥፋት ግጭቱን ወደ ጎረቤት ሀገሮች በማዛመትም ቀጠናዊ ግጭት ለማድረግ በዚህም ምክንያት ኢትዮጵያ ብቻ ሳትሆን ዙሪያዋ ጭምርም ወደ ጥፋት የሚገባበትን እድል ማምጣት የሚያስችሉ መሳሪያዎች የነበሩበት ነው የሚሆነው። ይህንን መሳሪያ መውሰድ እና መንጠቅ ከወዳኛው እጅ ማስወጣት ነበር አንዱ ዓላማ የነበረው። ሁለተኛው በዚህ ሂደት ላይ ዋናውን ምክንያትም በህወሓት በኩልም በሰላም ለመፍታት የሚሞክሩ በሰላም ቢፈታ የሚመርጡ በዚህም ሊጠቀሙ የሚችሉ እንደሚጠቀሙ የሚያውቁ ሰዎች አልነበሩ ማለት አይደለም። ግን የተወሰነ ሰርክል ሁሉንም ሃይጃክ አድርገው ሁሉም ተጓጥሮ የመያዝ ሁሉም ነገር በጸብና በግርግር ለመፍታት የመሞከር ፍላጎት ያላቸውና ይሄም በሰሜኑ መከላከያ ኃይላችን እዚህ ላይ ጥቃቱን ደርስ ያስተባበሩም ያቀናበሩም የመሩም እነሱም ብቻ የመያዝ ዓላማ ነበር የነበረው። በቁጥራቸው ውስን የሆኑ በተጽዕኗቸው ከፍተኛ አቅም የነበራቸው
እነሱን በመያዝ እነሱን ለህገ ማቅረብ ጥፋተኞቹን የመያዝ ጉዳይ ነበር ሁለተኛው አላማ የነበረው ከዚህ በመቀጠልም ይሄን ለማድረግ የተቀመጠለት ጊዜ አጭር ይሆናል የሚል ነበር ባጭር ጊዜ ተጠናቀቀል ይሄንንም በመስራት ወደ ዋናው ትኩረታችን ሀገራችንን ቀልባችን የመመለስ ጉዳይ ይኖራል በሚል ግምት ነው ተወሰደው እንደምታቆት ዋናው ግጭት የነበረው ሁለቱን አላማዎችን ለማሳካት ተይዞ የነበረው ኮንቬንሽናል በሆነ መልክ የሚደረገ የነበረው ግጭት በሶስት ሳምንት አልቋል በሶስት ሳምንት ካለቀ በኋላ አሁን ግን ግጭቱ ስምንተኛ ወሩን ይዟል ስምንተኛ ወሩን የያዘው አሁን መለዮ ለብሶ መሳሪያ ይዞ ፊት ለፊት ገጥሞ የሚዋጋ ኃይል ሳይሆን በአርሶ አደሩ መሃል በቤተክርስቲያን መሃል በአማኞች መሃል መደበኛ ልብስ ለብሶ ወደሚኖር አይነት ግጭት ነው መልኩን የቀየረው በዚህ ምክንያት 100 ሺህ ሰራዊትም ቢኖረን 200 ሺህ ሰራዊትም ቢኖረን እያንዳንዱን የነፍስ ወከፍ ቤት በመያዝና በመቆጣጠር እያንዳንዱ መንደር ውስጥ በቀይ ኃይል በማስቀመጥ ካልሆነ በስተቀር ይሄን ነገር ባጭር ጊዜ ውስጥ ማስወገድ የሚቻልበት እድል አነስተኛ ይሆናል ስለዚህ ግጭቱ ከታይነት ኖሯል ማለት ነው በቀጠለ ቁጥር ታይዘን የምዝቀ ማለታችን ታይዘን የመድከማችን ጉዳይ በሂደቱም ደግሞ የሰው ኃይል የመጥፋቱ ጉዳይ ይሄን አጋጣሚ ታሳቢ በማድረግም ኢትዮጵያን የተለያዩ ጅማቶቿን በመቁረጥ ሸብረክ እንድትል ለማድረግ ለሚፈልጉ ኃይሎችም ራሳችን አጋልጠን የመስጠት ውድል እየሰፋ እየጨመረ የመጣበት ሁኔታ ነው ያለው እየታየም ያለው ይሄ ነው ከዚህ ጋር ተያይዞ ግጭቱን ባጭር ጊዜ ለማስቀረት በርካታ የፖለቲካ ውይይቶች ሲደረጉ ቆይቷል በመንግስት ውስጥም በፓርቲ ውስጥም ብዙ ውይይቶች ሲካሄዱ ቆይተው አመቺ ጊዜ አመቺ ሁኔታዎችን የመፈለግ ጉዳይ ይዞት ነው የቀጠለው እንጂ ጥያቄው የቆየ ተደጋግሞም ለውይይት ክፍት የነበረ አጠር ባለ ጊዜ ውስጥ ቋጭቶ ዋና ዋናዎቹ ጉዳዮች ሰዎች ከተያዙ ድረስ የተወሰኑትም እስከተወገዱ ድረስ የተቀሩትን ወደ ሰላማዊ ህይወት በመመለስ አስተዳደሩን በማጠናከር በውይይት በድርድር መልክ ማሳዝ ይቻላል የሚል እምነት ነበር የነበረው ለዚህ ፍላጎት በውዳኛው በኩል ስላልነበረም ይበልጥ ግጭቱን አጠናክሮ የመቀጠል ፍላጎት ስለነበረም የመጨረሻ ፓርላማ እስከሚወስነው የሽብርተኝነት ፍረጃ እስከሚሄድ ድረስ የሚቀጥልበት ሁኔታ ነው የተፈጠረው አሁን ባለው ሁኔታ ላይ በግጭቱ ሰበብ ያለውን አጠቃላይ ሂደት ካየ ነው የወደመው ሀብት በጣም ብዙ ነው መግለጫ ላይ እንደሰማችሁት ባለፉት 8 ወራት ከ100 ቢሊዮን ብር በላይ የኢትዮጵያ ህዝብ የኢትዮጵያ ገንዘብ ለዚህ ጉዳይ ውሏል ይሄ የመከላከያ ወጪ ሳይጨምር ነው ሁላችሁም ልብ እንደምትሉት የትግራይ አመታዊ በጀት 8 ቢሊዮን የሚጠጋ ነው በ8 ወር ውስጥ ግን 100 ቢሊዮን ያወጣ ነው ስለዚህ የ10 ምናምን አመት የትግራይን በጀት በ8 ወር ውስጥ ትግራይ ላይ ፈሰናል ማለት ነው ይሄም ሆኖ ግን የህዝቡ ህይወት አልተቀየረም ሰላምን በሚፈልገው መንገድ አላመጣም በዚህ መንገድ ኢትዮጵያ ይሄን ወጪ ያወጣች የምትከተል ከሆነ የበርካታ ሰዎች እድል በርካታ ድልድዮች በርካታ ሆስፒታሎች በርካታ ትምህርት ቤቶችና መንገዶች የሚሰራበት ሀብት እየወደመ ግን ደግሞ በሂደቱም ተጨማሪ ሰውም ያለቀ የሚሄድበት ነገር እየተፈጠረ ነው የመጣው እዚህ ላይ የመከላከያውን ወንጭ ብንጨምርበት አገሪቱ መሸከም ከምትችለው በላይ ሆኗል ከዚህ ጋር ተያይዞ ግጭቱ ወደ የመንደሩ የገባ በመሆኑ ምክንያት በሂደቱ የሚሞቱ ህፃናትም አዛውንቶችም ቄስና ሼኮችም ወደ መሆን ይሄዳል ማለት ነው የሚጓጋው ኃይል ራሱን ለይቶ መለየው ለብሶ ሜዳ ላይ ወጥቶ ፊት ለፊት የሚገጥም ሳይሆን መብራት ለመቀጠልም ሲኬድ ውሃ ለማድረስም ሲኬድ እህል ለማቅረብ ማዳበሪያ ለማቅረብም ሲኬድ ከኋላ ሆኖ ተሽልክልኮ የሚወጋ ኃይል ነው የሚሆነው ይሄን መለየትም መምታትም አስቸጋሪ ይሆናል በሂደቱ ግን የሚጎዳው ሲቪላን እየጨመረ የመጣበት ሁኔታ ተፈጥሯል ቀጣይ ህይወትም እየጠፋ ይሄዳል ማለት ነው ሶስተኛው ብላችሁም እንደምታውቁት በተደጋጋሚ እንደተገለጸው ከ70 በመቶ በላይ የሚሆነው እርዳታ የኢትዮጵያ መንግስት ነው የሸፈነ ያለው የመጀመሪያ ሁለት ዙሮች 100 በመቶ የኢትዮጵያ መንግስት ሀብት ነው እየፈሰሰ የነበረው ከሌሎች ክልሎችም በጀቶች እየተቀነሰ ከሌሎች ልማቶች ፕሮጀክቶችም እየተቀነሰ የሚሄድ የነበረ ነው በዚህ ሂደት ዓለም አቀፍ ደጋፊዎች በከፊል የተወሰነ ለማገዝ የሞከሩት አለ በሂደትም ትንሽ ለመጨመር የሞከሩት አለ እየጨመረ ቢውልም ግን የኢትዮጵያ መንግስት ከሚያፈሰው ሀብት የሚመጣጠን ያክል እርዳታ እየተገኘ አይደለም ስለዚህ በአንድ በኩል ለጦርነት መሳሪያ እየገዛን ጥይት እየገዛን እያወደምን በሌላ በኩል በዚያው ጋር ራሳችንን እየጨረስን ራሳችንን እያወደምን የሰው ኃይላችንን እያጣን እዛ ላይም ለልማት የሚውል የነበረ ቀልብና ጉልበት እና አቅም በጦርነት እየዋለ የሚቀጥልበት ሁኔታ እየተፈጠረ ነው የሄደው ይሄ ደግሞ አጠቃላይ አገራዊ አቅማችንን የማዳከሙ ሁኔታ እየሰፋ እንዲሄድ በር ነው የከፈተው ማለት ነው
ይሄም እንዳለ ሆኖ ግን በሂደት ውስጥ መንግስት በጣም በርካታ የሆኑ ግፊቶች ወቀሳዎች ክሶች ጫናዎች ማዋከቦች ሁላችሁም ተጣቁት ነው ያለው የመርም በግጭት ውስጥ ማገዝ ፈልጋለሁ ብለው የሚያስቡ የማገዝ ፍላጎትም አቅምም መንገዱም የሌላቸው ግን በሂደት ውስጥ መላእክ መስሎ ለመታየት የተፈጠረው ገበያ በጣም ትልቅ ነው ከኢትዮጵያ በጣም በብዙ ሺህ ርቀት ላይ ቁጭ ብሎ ኢትዮጵያን ልክ እንደ መዳፉ ምልክቶች ማወቅ የሚችል የሚመስለው ኤክስፐርት የፈራበት ነው ኢትዮጵያ ጋር አንድ ቀን መጥቶ ካወቀ ኢትዮጵያን አጋላብጦ እንደሚያቀ የሚጽፍ በዚህ ምክንያትም በየመንደሩ በየመንገዱ በየመድረኩ ስለ ኢትዮጵያ እንዲያወራ የሚጠየቅ በዚህም ገንዘብ የሚያገኝ ህይወቱን የሚገፋ በዚህ መንገድ ግጭቱ እንዲቀጥል እንጂ ግጭቱ እንዲበርድ የመፈለግ ፍላጎት ያላቸው አነስተኛ የሆኑ ግን በዚህ ሂደት ግጭቱን እያቀጣጠሉ የመታረቅ ወደ ሰላም መምጣት እድላችንን ሳይሆን የመጋጨት ይበልጥ የመለያየት በዚህ ምክንያት የነሱ ትንተና የሚቀጥልበት ነደል የሚያፈሰፉ ሰዎች የበዙበት መድረክ ነው የተፈጠረው በግጭቱ ሰበብ ሀገሪቱን ለማዳከም የሚፈልጉ አካላት ደግሞ ግጭቱን እንደ ባንዲራ ይዘው ከግጭቱ ጀርባ ግን ቋሚ ፍላጎታቸውን ለማሳካት በኢትዮጵያ ላይ በጣም ተደጋጋሚ የማግለል ጫና የማድረግ ሙከራዎች ሲካሄዱ ቆይተዋል ባንድ በኩል በስምንት ወር ብቻ ይሄን አክል ገንዘብ አውጥተንም በሌላ በኩል ደግሞ ለልማት የምናውለው የነበረው ገንዘብ ወደ ግጭት ዞሮም ይያለ የሚሰጡን እርዳታ ማቋረጥ የጀመሩ ድጋፋቸው ማቆም የጀመሩ ብድር እንዳናገኝ የራሳቸውን የወሰኑ ብቻ ሳይሆን በእነሱ ውስጥ ተጽዕኖ ስር ያሉ ተቋማት ጭምር ብድር እንዳይሰጡን ድጋፍ እንዳያደርጉ መወሰን የጀመሩ መከልከል የጀመሩ ከኋላ ማስተባበር የጀመሩ በእነሱ ሀገር ያለውን ብቻ ሳይሆን የኛ ወዳጅ በሚሏቸው ሀገሮች ውስጥ ይመጣ የነበረ ድጋፍና ኢንቨስትመንትም እንዳይመጣ ለማድረግ ሰፊ ሙከራ የሚያገሩ አካላት የበዙበት ነው ስለዚህም ይሄ ግጭቱ ብቻ ሳይሆን ግጭቱን አስከትሎ በአጠቃላይ ኢትዮጵያን ለማዳከም የሚደረገው ጥረት እየጨመረ እየሰፋ የሄደበት ሁኔታ ትልቅ መሆኑን አመላካች ሆኗል ለዚህም ራሳችንን ይበልጥ ሰብሰብ አድርገን ዋናው ዓላማ እስከተሳካ ድረስ ዋናው አገሪቱን ለማጥፋት ሊውል ይችል የነበረ መሳሪያ እስከተነጠቀ ግማሹም እስከጃቸው ማውጣት እስከተቻለ ዋና ዋናዎቹን አካላትን ከነበሩበት ስልጣን ከነበሩበት ተጽዕኖ ከነበሩበት የኢኮኖሚ አቅም ከነበሩበት የፖለቲካ ተደራሽነት ተጽዕኖ ፈጣሪነት ማስወገድ እስከተቻለ ድረስ የተቀረውን ጉዳይ ራሳችንን ሰብሰብ አድርገን ፊታችን ወደ ልማት በማዞር መመለስ ይቻላል የሚል እምነት ተይዞ ሂደቱ ውይይቱ እንደቀጠለ ነበር የነበረው ከዚህ ጋር ተያይዞ አሁን ግድባችንን ማሟላት የምንችልበት አቅም አብሮ እየጨመረ በመምጣቱ ግድቡን እንዳንጀምር ከጀመርንም እንዳንቀጥል ከዛም እንዳንሞላ የሚደረገው ጫናም እየጨመረ የመጣበት ሁኔታ ተፈጥሮ በዚህ ምክንያት ድንበራችን ተወሮ ነበር ብቻ ሳይሆን አሁን ሁለተኛው ሙሊት አይቀሬ መሆኑ ሲረጋገጥ ሁላችሁም ተጣቁት የጋራ ለምምድ የጦርነት ድግስ እየተደገሰልን ያለበት ሁኔታም በጣም ግልጽ ነው የሚሆነው መጀመሪያም እኛ ስንጫረስ በመራብ በኩል ያለው ጎናችን ክፍት ይሆናል ቀዳዳ ይሆናል አደጋ ይገለጣል ነበር የነበረው ይሄን ማስወገድ ስላልተቻለ ተገደን የገባንበት ይበልጥ ደግሞ በቆየን ቁጥር አረንቋ የሆነ ነው የሚሄደው አረንቋ መውጣት ባቃተን ቁጥር ለሌሎች አካላት ይበልጥ እንዲያጠቁን እድል እየከፈትን ነው ምንመጣ ያለ ነው ስለዚህ ማሁን የሁለተኛው ሙሌት አይቀሬ ከመሆኑ ጋር ተያይዞ ራሳችንን ሰብሰብ አድርገን በመራብ በኩል ያለው ጎናችን የማጠናከር ጉዳይ አንገብጋቢ የሆነበት ሁኔታ ላይ ተደርሷል ማለት ነው ከዚህ ጋር ተያይዞም አሁን ባለው ሁኔታ ዓለም አቀፍ ጫናው በርትቷል ብቻ ሳይሆን ማግለሉና ማዋከቡም ከልክ በላይ የሆነበት ሁኔታ ስለነበረ የራሳችንን መፍትሄ በራሳችን ኢኒሼቲቭ የመውሰዱ ጉዳይ አንገብጋቢ ሆኖ የመጣበት ግልጽ ሆኖ የወጣበት ሁኔታ ነው ያለው ዋናው ግን ከዚህ ጋር ተያይዞም ይሄ እንዳለም ሆኖ ይሄን እንቋቋም እንኳን ብንል አሁን እንደምታውቁት 100 ቢሊዮን ብር አውጥተን በስምንት ወር ውስጥ የትግራይ ገበሮች ህይወት አልተቀየረም ይሄኛው የመጣው ክረምት እያለፈ ከሄደ አንዳንዶቹም የውጭ አጋሮችም እንደሚያሳስቡትም በርግጥም እንደሆነው ይሄኛው የዘናብ ወቅት ካለፈ ይሄኛው አዝመራ ወቅት ካለፈ የሚቀጥለውን አመት ሙሉ በዚሁ መንገድ ሰው እንቀልብ ብንልም ከዚህ በላይ ገንዘብ ብናወጣም ሰው ተረጋግቶ ህይወቱን መምራት የሚችልበት እድል አነስተኛ ይሆናል በዚህ ምክንያት አሁን ይሄኛው ጊዜ የማይሰጥ ሌሎቹ ፖለቲካዊ ምክንያቶች ጊዜን ተበቀላቸው ብንልም በፊትም አንደኛው ምክንያት የነበረው በምርጫው ይለቅ በምርጫው ሌጂቲሜሲ ያለው መንግስት ይመስረት ይሄ መንግስት ከሚወስዳቸው በጣም ጠንካራ ውሳኔዎች ቦልድ ዲሲዥኖች የሚባሉት ውስጥ
አንደኛው ይሄን ጉዳይ የተመረከተ አቋም ሊሆን ይችላል የሚል ነበር የነበረው ምርጫው አልቋል ግን ምርጫው አልቆም ይያለ ውጤቱ በሚፈልገው ፍጥነትም ባይመጣም አዝመራው ግን ይያለፈ ይሄዳል አዝመራው ካለፈ በኋላ መንግስት ቢቋቋምም አዝመራው ወደ ኋላ መልሶ መካካስ ስለማይቻል ፈጠን ያለ ውሳኔ መወሰን ያስፈልግ ነበር ስለዚህ ከጀርባ ያሉት ምክንያቶች በቂና አሳማኝ ቢሆኑ እነሱን በከፍል በሳምንታት ወደፊትና ወደ ኋላ ማዘግየት ይቻላል የርሻው ግዜ ግን አሁን መንግስት ምርጥ ዘር አቀርቧል ማዳበሪያ አቀርቧል ትራክተር ገስቷል ወደሚፈልገው መንደር ግን ይሄድ አይደለም በዚህ ምክንያት ቀደም እንዳልኩት 100 ቢሊዮን ብር አወጥቶ እርዳታ ያቀረበ ቢሆንም ወደ ያንዳንዱ መንደር መዝለቅ አልቻለም አሁንም በተወሰነ መንገድ የዋታይሎች በነበሩባቸው ሸለቆችና ተራራማ ስፍራዎች ላይ የሚኖረው በስፋት ኦፕሬት የሚያደርጉበት አካባቢ ያለው አርሶ አደር አሁንም እህል ላይ ደርሰው የሚችልበት እድል ሰፊ ነበር የነበረው በዚህ ምክንያት ሰው ሊራብ ይችላል ሁለተኛው ሆን ብሎ ሰው እርዳታ እንዳያገኝ በልቶ እንዳያድር በማድረግ እንዲራብ እንዲጎሳቆል ከዛ በኋላ የተጎሳቀለውን ሰው ደግሞ በማሳየት ረሃብን እንደ ጦር መሳሪያ ነው የሚጠቀመው መንግስት ብሎ ለመክሰስ በዚህም ታድሞ የሚሰራበት ነው ያለው ባንደ በኩል ራሳችን እህል ያቀርብን ራሳችን የኮሙኒኬሽን መሳሪያ ያቀርብን ራሳችን የሚታደለውን እህል ሰጥተንም ይያለ መንግስት አክሰስ ከለከለ የሚል አንሂንደርድ አክሰስ በፈጠራለበት የሚለው ክስ እስከዛሬ ብቻ ሳይሆን ትላንትና ምሽትም ጭምር እንደቀጠለ ነው እኛ ባለንበት ብቻ ሳይሆን ወጥተንም ጭምር እየቀጠለ ነው ስለዚህ አንዳንዴ መውጣታችን ጭምር ይፈልግ ነበር ወይ አሎቱም እየረበሹ ነው ያስቸገሩ ነው እየከለከሉ ነው በሚል ለመኖር ካልሆነ በስተቀር የውነት ወጥተን ችግሩ ተፈቶ ገበሬው አክሰስ አግኝቶ ምርቱን አግኝቶ እንዲያርስ ይፈልግ ነበር ወይ የሚል ጥያቄ እስክናነሳ ድረስ አሁንም አንሂንደርድ አክሰስ መፈጠር አለበት የሚል ይወስዳሉ መውጣታችንን አፕሪሼት ከማድረግ ሳይሆን መውጣታችንን እንዳልሰሙ በመውሰድ አክሰስ ከልክላቸዋል የሚለው ነው ያለው ስለዚህ መስሎት ለሚጨነቅም ይሄን አጋጣሚ እንደ ሰበብ ለሚጠቀምም አካል ምክንያት ላለመሆን መጀመሪያ ታክሱ አቁም መደረግ አለበት እሱን አቁመናል ቀጥሎም ብንኖርም እዛ ቦታ ላይ ካለን ታክሱ ብናቆምም ሰው እየተገደለ በመንግስት ማሳበብ እንቅፋት እየተፈጠረ መንግስት ከለከለ ማለት ስለማይቀር እስከነጨራሹ ወታደራችን ማውጣታችንና ዳካዩ ላይ ለሁሉም ግልጽ በሆነ መንገድ እኛ ሰበብ መሆን እንደማንችል ማሳየት አስፈላጊ ስለነበረ አርሶ አደሩም ከምንም አይነት ግጭት እነዛ ሆኖ ይሄን አዝመራ በሚገባ ተጠቅሞበት እንዲሄድ ለማድረግ የሚያስችል ውሳኔ ያስፈልጋል ተብሎ የተወሰነ ፖለቲካል ውሳኔ ነው ወታደራዊ ውሳኔ አይደለም የፖለቲካ ውሳኔ ይቀየር ቢባል ሰራዊቱ አሁን መቀሌ መግባት ይችላል ሁላችሁም እንደምታውቁት ሚሳኤል በነበረበት ጊዜ ሮኬት በነበረበት ታንክ በነበረበት ሁሉም አይነት መሳሪያ በነበረበት አስቀድሞ ቦታ በተያዘበት ጊዜ እንኳን በሶስት ሳምንት ተገብቷል አሁን ያ ሁሉ መሳሪያ ወድሞ ያ ሁሉ ሰው ጠፍቶ ያ ሁሉ አማር ተበትኖ የተቀራረበ ክላሽ ይዞ የሚመጣን ኃይል ጄታችንም እንዳለ ታንካችንም እንዳለ ይመታ ከተባለ የምቱ መግባት ይችላል በፊትም እያንዳንዱ ከተማ መምታት ሳይያስፈልግ ነው በሶስት ሳምንት ያለቀው አሁን እንደምትሰቡት እንደዚህ ኃይሎች አማራ ድረስ እንዘልቃለን ኤርትራ ድረስ እንሄዳለን የሚል አሁን መፈክር ያሰሙን ያለው እኛ ወጣንም ማለት ነው ከዛ ሁሉ መሳሪያ በሶስት ሳምንት ካስወጣን እንግባ ከተባለ አሁን በሶስት ሳምንት መግባት ይችላል ምናልባትም ሶስት ሳምንት ያስፈልግም ይሆናል ውሳኔው ፖለቲካዊ ውሳኔ ነው ሰበብ ላለመሆን ሁለተኛ በሌላ በኩል እየመጣብን ያለውን አገራዊ አደጋ በመራው በኩል የሚደገስልንን ድግስ መቋቋም ካለብን የሰው ኃይላችንንም ሰራዊታችንንም አሰባስበን ዋናውን አደጋ መመከት አንዱ ስራችን አገራዊ ጥሪም የሆነበት ሁኔታ መምጣቱ ስለማይቀር በሌላ በኩል ደግሞ እዚህም ሰበብ ምን ሆነበት እየረዳንም ያበላን መንግስት እየደገፈም ተከሳሽና ተወቃሽ መሆኑን በማስወገድ ምክንያት መሆኑን አስቀርቶ ግን እርዳታው መድረስ እንዲችል ረዳ ነበርና እድል አጣው የሚሉ ፎቶ ሄደው ለመነሳት እድል ያላጡ ሁላችሁም እንደምታውቁት መንግስት መድረስ ያልቻለበት ቦታ ላይ ደርሶ ፎቶግራፍ ተነስተው ኢንተርቪው ለማድረግ ያልተቸገሩ እርዳታ ለመስጠት ግን ቦታ አጣን መግቢያ አጣን ለሚሉ አካላትም በግልጽ ሰበብ ላለመሆን ለቀን መውጣታችን አንዱ ፖለቲካዊ ምክንያት ነው መነሻው ግን ሰባዊ ነው ሰባዊ ነት የተላበሰ ፖለቲካዊ ምክንያት ነው ይሄንን መነሻ በማድረግ ለመውጣት ተወስኗል በዚህ ምክንያት የአዝመራ ጉዞ እስከሚያልቅ ድረስ ምንም አይነት ኮሽታ አይሰማም ማለት ነው ይሄን ታሳቢ አርጎ መንግስት ይመሰረት ከመርጫው ጋር ተያይዞ አሸናፊ መንግስት ይመሰረት ቀጣይ የሚወስዳቸው እርምጃዎችና የሚያስባቸው ጉዳዮች ካሉ መሄድ ይቻላል እነዚህ መውሰን ነው አሁን ባለው ሁኔታ ያልተገደበ ተደራሽነት ያስፈልገኛል እርዳታ መስጠት ፈልጋለሁ ለሚሉ አካላት ይሄ ወጥተናል
darso yirdu andu malikto su no letenyaw taksu aqumu silu sichoho yeneberu allu tlantem mechoho allu taksu aquman kawtan ka sostenyaw kan bawala maletno selezi antakusum wottanal wotadarachin yella so kahun bawala taksu kale tahun bawala gediya kale ahunum yesemmanno sewoch yallego yetegedelu altababarachum neber kemengist abarachum neberu adamtachu neber miibalu sewoch ahunum yeterashenu endehone yesemman yallano bezi menged ቀጣይ የሚሞት ሰው ካለ የሚወቀሰው የሚያዘው አሁንም ሽብርተኛ ሆኖ የተፈረጀው አካል ለሚሆነው ዓለም አሁንም ከኢትዮጵያ መንግስት ጋር ማላዘን ሳይሆን ኢትዮጵያ መንግስት ታርግ የተባለውን ማረግ የፈለገውን አድርጓል ወታደሩን ሰብስቧል እጁን ሰብስቧል የሚቀጥለው አካልን ተጠያቂ ማረግን መልመድ አለበት የሚል ነው አንዱ መልእክት ሌላኛው ኤርትራ መውጣት አለባቸው የሚባል ነበር የነበረው መንግስት በተደጋጋሚ እንደማያስፈልገው ድጋፍ መውጣት እንዳለባቸው ገልጿል አሁንም በይፋ ወጥቷል በውጣታቸውን የገባው ኃይልም አስመስክሮ እከተላቸዋለሁ ነው የሚለው አሉ ይውጡልኝ ሳይሆን ወጥተዋል ግን እከተላቸዋለሁ እስከርትራ ድረስ ነው የሚለው ስለዚህም አሁንም ኤርትራ መንግስትም ወታደሮች ከወጡበት ከቤታቸው ተመልሰው እንዲመጡ እየተጋበዙ ነው ያለው ኤርትራ ድረስ ተከትሬ ወጋቸዋለሁ የሚል ከሆነ የኃይል ጉልበት አለው የለውም ሌላ ጉዳይ ነው አቀም ያለው የለውም ሌላ ጉዳይ ነው ግን ፍላጎቱ ስላለው ስለዚህ ለሽብር ድንበር ስለሌለው በፊትም የነበረው ይሄንኑ አካባቢውን የማተራመስ ፍላጎት ለማስቀረት ስለነበረ ፖለቲካል ውሳኔ ተወሰነው ዓለም አቀፉ ማህበረሰብ አሁንም ሰላም እንዲፈጠር ከተፈለገ በደረሰበት ሚገደል ኃይልን በደረሰበት ጦርነቱን አስቀጥላለው የሚል ኃይልን ሃይ ማለትን መልመድ አለበት መንግስት የበክሉን ድርሻ ተወጥቷል የሚለውን ለመወሰድ ነው ስለዚህ ከዚህ ጋር ታይዞ አሁን ባለው ሁኔታ ላይ መንግስት የወሰደው ውሳኔ ፖለቲካል ውሳኔ ሆኖ በዚህ ረገድ ተጨማሪ ያካቢው ሰው አርሶ እንዲበላ እርዳታም እንደርሰው አስፈላጊውን ድጋፍ ማድረጉ ይከተላል አክሰስ ግን ተከለከለን ያሉ ሰዎች ሰራዊታችን ከወጣበት ቀን ጀምሮ የትኛውም ጥገደው ለመስራት እድሉ አላቸው በፊትም ነበራቸው ግን ቢያንስ ሰበብ ነበርን አሁን ሰበብ መሆንም ስላቆምን ይሄን ታሳቢ አድርጎ እርዳታቸው መከተላልባቸው ዓለም አቀፉ ማህበረሰብ ማሁን ወደ ዋናው ትኩረቱ እርዳታ ማረግና ቀጥሎ እኛ በሌለንበት እርዳታውን ለማስተጓጎል በፊትም እየዘረፈ የሚወስደው አሁንም ለራሱ ተጨማሪ ገበሬውን በማስራብ ለመቀጠል የሚፈልገውን ኃይል ስርዓት ማሳዝ ላይ አብሮን መስራት መቻል አለበት የሚጥሪ ለማሳረፍ ነው ዋናው ፖለቲካል ውሳኔ ይሄን ነው የሚመስለው ከሰራዊቱ አጠቃላይ ሁኔታ ፖለቲካል ገጽታውን በተመለከተ ጀነራል ማጭር መረጃው ሰጣቸዋል በኔ በኩል ያለው ይሄ ነው አመሰግናለሁ እንደምናረፍዳችሁ አመሰግናለሁ አምባሳደር አምባሳደር የገለጹት ነገር አልደግመውም በተወሰነው ውሳኔ ከወታደራዊ ሙያና ከኛ ተልኮ አቋያ ምን ይመስላል የሚለውን ነገር ለመግለጽ ሞክራለሁ። ጦርነቱ የተጀመረበትን ፖለቲካዊ ፓርቲውን ሳቸው ግልጸውታል። ቀደም ብሎ ስንገልጸው እንደነበረው ቲፒኤልኤፍ አሁን ያለበት ደረጃ ለመድረስ ሳይሆን የፈለገውን ዓላማ እሱ የማይመራት ኢትዮጵያ እንዳትኖር ለማድረግ ከቻለ ኢትዮጵያ መምራት ካልቻለ ደግሞ እሱ የማይመራት ኢትዮጵያ እንዳትኖር እና የራሱ የሚመራት ሀገር እንድትኖር ለማድረግ አቅዶ አስቦ እቅዱን ተግባራዊ አድርጎ ወደ ውጊያ ይገባ ነው። ገና ከመጀመሪያው ነው በሰራዊታችን ውስጥ በዘር ነው ያደረጀው። ዘርስል ትግርኛ ተናጋሪው በሰራዊት ውስጥ የነበረው ከቲፒኤልኤፍ ጎን እንዲሰለፍ ሌላው ይሄን ኢንፎርሜሽን እንዳይኖረው በተኛበት አገር ሰላም ነው ባለበት እነሱ ውጊያውን በሚጀምሩበት ጊዜ የሚታረደው ታርዶ የሚያዘው ያተይዞ እርቃኑን የሚቀረው ደግሞ እርቃኑን እንዲቀር ለማድረግ አስቦ አቅዶ ተግባራዊ አድርጎታል። ይሄ በሰራዊት ውስጥ የነበረው አደረጃጀት ለሰሜን እዝ የመጀመሪያ ማጥቃት የመጀመሪያው ማድረግ ከሚገባቸው በቀዳቸው ውስጥ መደራጀት ነበርና እሱን አድርጎ ነው ሰሜን እዝን ያጠቁት። ሰሜን እዝ ከተጠቃ በኋላ ጦርነቱ ተጀምሯል። እነሱ ናቸው ጦርነቱን የጀመሩት። ከአሁን በፊት በድርዝ ተገልጿል፣ በተደጋጋሚም ተገልጿል። የጦርነቱን ባህሪ ግን በአግባቡ መረዳት
ኢትዮጵያ ውስጥ ያለውን ሁኔታ የቲፒኤልኤፍንም ነገር በሚገባ መረዳት ያስችላል። የመጀመሪያው የነበረው መደበኛ ጦርነት ነው። መሳሪያችንን ወስደዋል። ተተኳሻችን አሙኒሽን በሙሉ ወስደዋል። ሰራዊታችንን የነሱን ኃይል አውጥተው ሰራዊታችንን እንዲወጋ አድርገዋል። ስለዚህ የኢትዮጵያን ሰራዊት የገጠሙት በመደበኛ ውጊያ ነው። በመደበኛ ውጊያ ከገጠሙ በኋላ ይሄ መደበኛ ውጊያ ሁሉም አይነት የጦር መሳሪያዎች የተሳተፉበት ውጊያ ማለት ነው። ተመጣጣኝ የሆነ አቅም ያላቸው ኃይሎች የሚፈታተኑበት የውጊያ አይነት ማለት ነው። በዚህ መሰረት ያው እንደምታውቁት ለሶስት ሳምንት ያክል ውጊያ ተካሄደ። በቲፒኤልኤፍ ሽንፈት ተጠናቀቀ። የውጊያችን ሴንተር ኦፍ ግራቪቲ ወይም ደግሞ የስበት ማዕከል ዋናው ምሰሶ ብለን የወሰድነው በዛን ሰዓት የመቀሌ ከተማ ነው የነበረው። የመቀሌ ከተማ ጠላት አመራር የሚሰጥበት፣ ፖለቲካ ስራ የሚሰራበት፣ ኢኮኖሚያ ይሁን የውጭ ግንኙነቱንም ሌሎችም የሚያደርግበት ዋናው ማዕከል ስለሆነ ይሄን መቀማት የመጀመሪያው ጠላትን ማዛባት ይሆናል። በአግባቡ እንዳይሰራ ማድረግ ነው የሚሆነው። ከዚህ በኋላ የተበተነውን በየአካባቢ የሄዱ መደምሰስ ቀላል ስለሚሆን ይሄ መቀሌ ከተማ የተባለው በሴንተር ኦፍ ግራቪቲ የተወሰደበት ምክንያት ይሄ ነው። መቀሌ ከተማ ከተያዘ በኋላ ሁለተኛው ዙር ውጊያ የሚሆነው የመደምሰስ ነው። ሁለቱም የሚነጣጠሉ አይደሉም። ማዛባት የምንለው መቀሌ ከተማን ይዘናል፣ አመራሩ ከመቀሌ ከተማ ተበትነዋል። ዜን እነዚህን ደግሞ በያሉበት ሄደ መደምሰስ አስፈላጊ ነበርና የሚያዘው ተያዘ፣ የሚደመሰሰው ተደመሰሰ። ዜን ያ መደበኛ ውጊያ የሚባለው ነገር በሶስት ሳምንት ተጠናቀቀ። ከዛ በኋላ የቀጠለው ውጊያ ከመደበኛ ውጊያ ጋር የሚያያዝ አልነበረም። ከመደበኛ ውጊያ ጋር የሚያያዝ ውጊያ አልነበረም። ቲፒኤልኤፍ የፈለገው ነገር ምንድን ነው? ሰሜን እዝን ከጎኔ አሰልፍ ያለው፣ ሰሜን እዝ ከኔ ጋር ነው ያለው፣ የማይሆነውን ደግሞ ከነሱ ጋር የማይሆነውን ደምስሻለሁ። ስለዚህ ወደ ኢትዮጵያ በአማራም በአፋር ክልልም ወደ አዲስ አበባ መገስገስ ነው የነበረውና ጦርነቱ ይሄ ደንበኛ መደበኛ ጦርነት የነበረ በመሆኑ በተደረገው ጦርነቱ የአፍሪካ ቀንድ የሚባለውን በሙሉ እንዲያካትት በማሰብ የተለያዩ ጎረቤት ሀገሮችንም በመነካካት ነበር የተጀመረውና ያ ሳይሆን ቀርቶ በማዛባት ተደምስሶ ውጊያው የዚህ መደበኛ ውጊያ የሚባለው ነገር አበቃ። ከመደበኛ ውጊያ በኋላ የቀጠለው ነገር የሽምቅ ውጊያ ነው ወይም የሽፍትነት ስራ ነው። የመደበኛ ውጊያውና የሽምቅ ውጊያው በፍጹም የሚገናኙ የውጊያ አይነቶች አይደሉም። ይሄኛው የሽምቅ ውጊያ ጠላት የሚታይ ተቃራኒ ነው ከሚለው ጋር ፊት ለፊት የማይገጥምበት መትቶ የሚሸሽበት የሚደበቅበት ህዝቡ ውስጥ የሚፈልገውን ነገር ለማድረግ ከፍተኛ የሆነ የፖለቲካ ስራ የሚሰራበትና ቀስ በቀስ አድጎ ወደ መደበኛ ውጊያ ገብቶ እንደገና በመደበኛ ውጊያ ጠላት የሚለውን ብሎ አሸንፎ የሚገባበት ነው እና ይሄን የመደበኛ ውጊያ ነው የጀመረው። ማነው? የሽምቅ ውጊያ ነው የጀመረው። የሽምቅ ውጊያ ሲጀምር ቅስቀሳው ሁሉ ነገሩ እኛን በሽምቅ ውጊያ መሳተፍ ስለማይችል ወይም ማቆም ስለማይችል የዘር ቅስቀሳ ነው የሆነው። ትግራይ ተከበሃል፣ የከበቡህ ነገሌን ነገሌ ናቸው፣ እነዚህ ማጥፋት አለብህ፣ ከአሁን በፊት በትግልህ ነፃ ያወጣቸው እግሪ ስር የጣርካቸው ዛሬ ሊወሩህ ነው፣
ንብረቴን ይዞ ሊሄዱ ነው ስለዚህ ተነስ በሚል ተደጋጋሚ ቅስቀሳዎች ነበሩ ይሄ ለምንድን ነው ወደ የዚህ የሽምቅ ውጊያውን ፊት ለፊት ከእኛ ጋር ከመዋጋት ይልቅ ህዝቡን ከፊት በማድረግ ከእኛ ጋር ውጊያ መቅደም ነው በነገራችን ላይ በዘር ቅስቀሳና በዘር መደራጀት ይሄ መጀመሪያው አይደለም ገና ሲነሳ መጀመሪያው ነው በሰራዊታችን ውስጥ የሀገር ሰራዊት ነው የኢትዮጵያ ሀብት የፈሰሰበት ሰራዊት ነው ዳር ድንበር አለው አላዊነትን ማስከበር አለበት ተብሎ የተደራጀ ሰራዊት ነው ነገር ግን ደግሞ በዘር አደራጅቶ የተነሱበት ነው ይሄ የመጀመሪያ ጊዜያቸው አይደለም በዘር ማደራጀት የሚባለው በዘር መቀስቀስ የሚባለው ስለዚህ ሁለተኛው ሽምቅ ውጊያ እነሱ የገቡበት እኛ ያልገባንበት ቦታ ባለመኖሩ በዚህ መንገድ መቋቋም አልቻሉም በዚህ መንገድ መቋቋም ባለመቻላቸው የውጊያው አካሄድ ተቀየረ እነሱ እኛን ከመውጋት ይልቅ ህዝቡ ተሰልፎ ከፊት መጥቶ ንብረትህ ሊወሰድ ነው ተወስዶ እየተጫነ እየተሄደ ነው እና ወረውሃል እንዲያርገውሃል የሚለው ነገር ህዝቡን በማነሳሳት በፈቃድ የመጣው በፈቃድ በፍላጎት ያልመጣው ደግሞ ረሽኖ በማሳየት ውጊያ በዛ አይነት መንገድ ከህዝቡ ጋር እንድንሆን ቀየረው የውጊያ መቀየር እኛን ከህዝቡ ጋር እንድንጋጭ አደረገ ይሄ የተለያዩ ቦታዎች ህዝቡ ከኛ ጋር እንድንጋጭ ሙከራ ተደርጓል ግጅት አዳሰር ሸዋ ተጉም የጭላ ተምቤን ቆላሞ ማለት ነው በእነዚህ አካባቢዎች በሙሉ በፊት ካየነው በተለየ እነዚህ ከህዝቡ ጋር እንድንጋጭ የሚያደርጉ እንቅስቃሴዎች ታዩ በነገራችን ላይ እንደነዚህ አይነት ሁኔታዎች ሊመጡ እንደሚችሉ እናቃለን ከዛ በፊት ህብረተሰቡ ለማነሳሳት የኛ ሰራዊት ያላደረገው ነገር ባይሆን እንኳን በተነገረው ድምጸት ወይም ቶን ደረጃ ያልሆነ የአስገድዶ መድፈር ሰውን መግደል የተለያዩ አይነት ነገሮች የሚሰጡ የነበሩት ለኛ ሲሰጡ የነበሩ ክሶች ለዚህ የዘር ቅስቀሳ መሰረት ናቸው የኛን ዩኒፎርም ለብሶ ከደፈረ በኋላ የሚከሰሰው ሰራዊቱ ነው የነበረው የያን ዩኒፎርም ለብሶ ከገደለ በኋላ የሚከሰሰው ሰራዊቱ ነው የነበረው ይሄ መሰረቱ ለዚህ ለዘር ቅስቀሳ ይሄ ሊያደርጉ ነው ሴቶችን ደፍሯል ከትግራይ ሴቶች 50% ተደፍሯል ተብሎም ተነግሯል ስለዚህ የዘር ቅስቀሳው የመጨረሻ ላይ ደርሶ ከኛ ጋር ህዝቡ እንዲጋጭ ለማድረግ ይቻለው ሁሉ ሰርቷል ከዚህ በኋላ ይሄ በዘር ተቀስቅሶ ህብረተሰቡ ተሰልፎ እንዲህ ሲመጣ ይሄን ህብረተሰብ መግደል የኛ ሰራዊት ባህሪ አይደለም ተፈጥሮም አይደለም የህዝብን ደህንነት የህዝብን ሰላም ህይወቱን መጠበቅ እንጂ እንዲህ በመወብ መጥቶ የሚመጣብህን ሰው አለኝ መሳሪያ አለኝ ሁሉ ነገር አለኝ ብለ ምትረሽ ነው አይሆንም ስለዚህ ቆም ብሎ ማሰብ ያስፈልጋል ይሄንን የውጊያ አካሄድ ማየት አስፈልጊ ነው የሚሆነው ስለዚህ ያን የውጊያ አካሄድ የነበረውን የሽምቅ ውጊያ አካሄድ ወደዚህ ቀይረው እንጂ እኛ ትግራይ ውስጥ ያስማራነው የሰው ኃይልና ሊያዙ የምንፈልጋቸው አሸባሪዎች እኮ የሰማይና ምድር ናቸው ጀነራሎች ካል 17 አይቀርቡም ጀነራሎች የነበሩ 17 አይበልጡም ሲቪሎቹ ከ10 አይበልጡም ምንፈልጋቸው እኛ ግን በ
50 ሺዎች የሚቆጠር ወይም ከዛ በላይ የሚቆጠር ሰራዊት እዛ አሰማርተናል። ይሄ ሰራዊት ግን አሁን ውጊያም ይሆን ያደረጉት ነገር ምንድነው? ከህዝብ ጋር ማድረግ ነው። ስለዚህ እሱን ማቆም አስፈልጊ ስለነበረ የሰራዊታችንን በኃይል ስላልሆነ ቆሞ አስቦ ይሄን የዘር ቅስቀሳ በዘር የመጣውን በዘር መመለስ አግባብ ባለመሆኑ ውሳኔ መወሰን ነበረበት። ስለዚህ መንግስት መቀሌን ይሁን ትግራይን የመልቀቅ ውሳኔ ሲወስን ከኛ ከወታደራዊ ትርፍና ኪሳራ አኳያ ጠቀሜታው ከፍተኛ ነው። ከነገር ቀደም እኛ ወደ ትግራይ ስንገባ አላማው የነበረው የጦርነቱ አላማ የግብራይነትን ማስከበር እንጂ መቀሌን ወይም ደግሞ ሌሎች ከተሞችን ነፃ ማውጣት አይደለም። በዛን ጊዜ መቀሌን እንይዛለን ያልንበት ምክንያትና የመቀሌ ዋጋ ለወታደራዊ ስራ እና አሁን የመቀሌ ዋጋ ለወታደራዊ ስራ የተለያዩ ናቸው። ያኔ እንዳልነው የስበት ማዕከል ነው፣ ሴንተር ኦፍ ግራቪቲ ነው፣ የግድ እሱን መያዝ ነበረብን። አሁን ደግሞ ለኛ መቀሌ በርደን ነው የሆነው ወይም ደግሞ ሸክም ነው የሆነው። ሸክምነቱ ምንድነው? በአስር ሺዎች የሚቆጠሩ እስረኞች መቀሌ ውስጥ ተዘርግፈው ህብረተሰቡን አላስቀምጥ አላስቆም አላስተኛ ባሉበት እኛ ዘበኛ ሆነን ይሄን ጥበቃ ነበር እዚያ ያሰማራነው ወይም ለጥበቃ ያሰማራነው ኃይል ለስምሪት ካሰማራነው ኃይል ጋር ተመጣጣኝ ነው። ስለዚህ መቀሌን መጠበቅ ካልሆነ በስተቀር ትርፍ የለው። ጥበቃው ይሄው እነሱ የደረገፉት ኃይል ነውና የሚሆነው። ሶ መቀሌን ነፃ ለማውጣት ስላልገባን መቀሌን ትተን ሌላ ተንቤን ብንሄድ ትርጉም ያለው ነገር አይደለም፣ ወይም ደግሞ ልዩነት ተፈጠረ የሚባል ነገር አይደለም። ቀደም እንደተገለጸው ለህብረተሰቡ እርሻም ይሁን ፖለቲካዊ አስፔክት እንደተገለጸው ለኛ ደግሞ መቀሌ ላይ ያን ያክል ኃይል ማስቀመጥ የቀረውን ደግሞ በየስርቻውና በየቦታው አስገብተን አሸባሪው ጁንታ ከህዝብን በዘር ቀስቅሶ ከኛ ጋር እንዲጋጭ ማድረግ ትርፍ እንጂ ኪሳራ እንጂ ትርፍ የለውም። አንደኛ ነገር ይሄ ነው። ሁለተኛ ነገር ከወታደራዊ አይን ሲታይ እኛ ያሰማራነውና ያዝነው ኃይል ወይም ደግሞ ያሰማራነው ኃይልና ሊያዝ የፈለግነው ኃይል፣ ሁለተኛ ደግሞ በአጠቃላይ የኢትዮጵያ ስጋት እነዚህን ስናመዛዝን ትግራይ ይሄን ያክል ማስቀመጥና ወይም ደግሞ ይሄንን ጁንታ ለመያዝ ወዳ ወዲህ ማድረግ ጠቀሜታው ዝቅተኛ ነው። ምክንያቱም ጁንታ አሁን የኢትዮጵያ ከፍተኛ ትረት አይደለም፣ ስጋትም አይደለም። ከፍተኛ ስጋት የነበረበት ደረጃ በመደበኛ ውጊያ ሲዋጋ የነበረና ፖለቲካሊም ሲገዳደር የነበረበት የሰሜን እዝን ሰራዊት ከማጥቃቱ በፊት በተለያየ አይነት መንገድ ሰራዊቱን ሞራል ለመስበር ወይም ደግሞ ሰራዊቱ ሌላ ትሬት አለን በሚልበት ጊዜ ከትግራይ እንዲወጣ የፈለግነው ሰራዊት እንዳይወጣ ህፃናትን መንገድ ላይ በማስተኛት ሽማግሌውን አምጥቶ መንገድ ላይ በማስተኛት ለሌላው ትሬት እንዳንዘጋጅ ባደረገበት ጊዜ ነው ቲፒኤልኤፍ የኢትዮጵያ ትሬት ነው የሚል ነገር የነበረው። አሁን ግን ኢትዮጵያ ትሬት አይደለም። እኛ ትሬታችን ሌላ ነው። ለዚህ ትሬት ደግሞ መዘጋጀትም ያስፈልጋል። መቀሌን ለመጠበቅ ያስቀመጥነው ኃይላችንን ይሄን ጁንታ የተወሰኑ ሰዎችን ለመያዝ ያሰማራው ኃይላችንን ካለበት አስወጥተን ይሄ ኃይል ወደ ሌላ ቦታ እንዳይሄድ ወይም ደግሞ አሁን እንደሚሰማው ወደ ደቡብም ወደ ሰሜንም ወደ ምስራቅም ይሄዳል የሚለው ነገር
ባያደርገውም ግን እዛው ኮንቴንት ተደርጎ እዛው ትግራይ ውስጥ ሱም ይፈልግበት ቦታ ማለት ነው እንዲቆይ ማድረግ በሚያስችል ሁኔታ መቀመጥና ለቀጣይ ትሬታችን መዘጋጀት አስፈላጊነት ስለሚኖረው ከመቀሌ ለቀመጥናል እኛ ከመቀሌ ስንለቀን ስንወጣ ይዘን የወጣነው ኮንቮይ በሺዎች የሚቆጠር ነው 2000 3000 ኮንቮይ ነው የወጣው ይሄን ኮንቮይ ዘን ስንወጣ በተራራ ፀሐይ ይሄውን ሰራዊት ሲወጣ ጁንቶ ኃይል ቢኖረው እኮ አንድ መኪና ሳይወጣ ላይ እንዳይወጣ ያድርግ ነበር በአሸባሪነቱ አንድ መኪና እንዳይወጣ ያድርግ ነበር ነገር ግን ኃይል የለውም ስንዋጋ የኖርነው እነዚህን ዋና ዋና ለኒዛቸው የፈለግናቸው ሰዎችን ከቦ የነበሩ ተከላካዮቻቸው ነው ስንደመስስ የኖርነው ስለዚህ ሰው በፋብሪካ ይሰራል የዛ አይነት ስለሌለው ነው ህዝቡን በዘርስ ቀስቅሶ ሰራዊቱ ጋር እንዲጋጠም ያደረገው እና ሰራዊቱ ደግሞ ያን እንደማይገል ያቃል በዚህ መሰረት ወደ ሰሜንም ወደ ደቡብም ይጓዛሉ የሚለው ምንም እንኳን አሸባሪ ድንበር ባይኖረውም ትግራይ ውስጥ የተፈጠረው የቲፒኤልኤፍ አሸባሪነት ሱም ድንበር የለውምና ወደ መሃል ሀገር ወደ ኤርትራም ወደ ሁመራም ወደ አፋርም ወይም ደግሞ ራያ ወደ እነዚህ ቦታዎች ይሄዳሉ የሚለው ነገር ጉልበት ባይኖረውም ምን ጊዜ ማሸባሪዎች የሚያደርጉት ነገር ስለሆነ ዝም ብሎ የሚታይ አይደለም ሰራዊታችንም እነዚህን ነገሮች ሊቆጣጠር የሚችልበት ደረጃ ላይ እንዲሆን አድርገናል ከዚህ በተረፈ የቀደም እንደገለጽኩት የኛ ከመቀሌ መውጣት የኛ ከትግራይ አካባቢዎች ይሄን ኃይል ባለበት ቦታ እንዲቆይ ለማድረግና የትግራይ ህዝብም ፎይታን አግኝቶ ቶክሲ ድምጽ የማይሰማበት እነሱ ጋርም ሊነጋገር ከዚህ ከዝረኝነት አስተሳሰብም ከሚቀሰቅሱ ሰዎችም ሃይባይ እንድላቸው መፍቴ ለመስጠትም የፎይታ ጊዜ እንዲኖረው ለማድረግ የኛ ከዛ መውጣት አስፈላጊ ነው ይሄንን በጣት የሚቆጠር ሰው ለማያዝ 8 ወር ሙሉ ሰርተናል ይሄ ሐሳብ የተነሳው ዛሬ መውጣታችን እንጂ የመውጣቱ ጉዳይ ዛሬ የተነሳ ሐሳብ አይደለም ጊዜ ማስቀመጥ ጉዳይ እንጂ በሂደት ያለ ነገር ስለነበረ ማለት ነው ስለዚህ ከሰራዊት አቋያ ቀድሞ የገለጽኳቸው ነገሮች ናቸው የሚኖሩት ዋናው ቁም ነገር እኛ ከትግራይ የወጣ ነው ሌላ ትሬት አለን ሌላ ስጋት አለን ሌላ የኢትዮጵያ ስጋት አለ አሸባሪው ቲፒኤልኤፍ ስጋት ከሚሆንበት ደረጃ ወጥቷል ትርጉም ያለው ኢትዮጵያን ሊያሰጋ የሚችል ነገር ሊያደርግ አይችልም ስለዚህ እኛ ከትግራይ አካባቢ ወጥተን ለምናስበው ስጋት መዘጋጀት አስፈላጊና የግዴታ በመሆኑ ለቀናል በእኛ በኩል ያለው ይሄ ነው አመሰግናለሁ ያገራችን አደጋ የመሆኑ ጉዳይ ከወራት በፊት ተጠናቆ ነበር ጥቂት ግለሰቦችን ለማያዝ ነው ዋጋ የከፈልነው የሚለው እንዳንድ የሚሰመርበት ሆኖ በዚህ ምክንያት ተጨማሪ ዋጋ ከመክፈል ተጨማሪ ሀብት ከማባከን ተጨማሪ ህይወት ከማጣት ተጨማሪ ደግሞ ኢትዮጵያን ለማዳከም ለሚፈልጉ አካላት ሰበብ ከመሆን ፊታችንን ወደ ሌላው እየመጣ ወዳለ ዋና አደጋ የውጭ አደጋ አዙረን አገሬ መከላከሉን አገሬ መጠበቁን ጉዳይ መረባረብ አለብን ማለት አንዱ መወሰድ ያለበትንም የሆነው ኢትዮጵያውያንም በዚህ ረገድ ይበልጥ ራሳቸውን ማሰባሰብ ካለባቸው መለስተኛና የውስጥ አደጋ የነበረው ተቀልብሷል ከወራት በፊት እናም ብዙ ሰዎች ፓርቲ ውስጥም መንግስት ውስጥም ሲከራከሩበት የነበረው ከወራት በፊት እንደውም ማድረግ የነበረበት ነገር ነው የዘገየ ነው የሚለው አንዱ ነው ዋናው አላማ ስለተሳካ ግለሰቦችን ማሳደድ በሂደት በሰላሙ ሲመጣም ያልቅ ነው ግን ዋናው አደጋ መመከት አለብን ነው ይሄ አደጋ ቀደም እንዳልኳችሁ እርዳታ በመከልከል ሳንክሽን በማካሄድ በማዋከብ ብቻ የቆም አይደለም አሁን እንደምታቁት ከዳሴው ግድብ ጋር ታይዞ
በአንድ በኩል የሚደረገው የጦርነት ልምምድ አንደኛው ሲሆን በሌላ በኩል ግን ያለን አቅምና ትኩረት እንደገና እንዲበተን የሚደረግ ሌላም ጣጣ አለ። ከ40 ሺህ በላይ አሁን ስደተኛ እየመለስን ነው። ከ40 ሺህ በላይ ስደተኛ እንድንመልስ የተገደድንበት ምክንያት ዜጎቻችን ማያትብሮ እንዲኖሩ እንደተገደዱ ይታወቃል። ይሄም የጦርነቱ አንድ አካል ነው፣ የብቀላው አንድ አካል ነው። ይሄን ግድብ በመስራታችን ምክንያት ለነወጋ ምንዘጋጀበት አንድ ሆኖ ዜጎቻችን ማዋከብ ማካለብ በዚህ ምክንያት ተገደን አምጥተን እንድናራገፍ የሚደረግበት ነው። በቀን ከ2000 ሰው በላይ በአውሮፕላን እያመላለሱ ወደ የሰፈሩ ማጓጓዝ ቀልብን የሚበትን ሀብት የሚፈልግ ትኩረትን የሚስብ ሌላ ስራ ነው የሚሆነው። ስለዚህ እየተወጋን ያለነው እየተገፋን ያለነው እየተዋከብን ያለነው በጣም ዙሪያ መለስ ነው። ሁሉም ቦታ ላይ ተበትነን ቀርተን ለሁሉም ቦታ ላይ ሸብረክ እንዳንል ከተፈለገ ቀልባችንን እየሰበሰብን ወደ ዋናው ትኩረት መግባት አለብን ነው። ቀደም ሲባል ለነበረው 100 ቢሊዮን ብር በ8 ወር ካወጣን ይሄ ነገር የሚቀጥለው 8 ወር የሚቀጥለው አመት ይሄ አዝመራ ቢያልፍና እንደገና የትግራይ ህዝብ ሙሉ መርዳት የምንፈልግበት ሁኔታ ቢፈጠር 100 ቢሊዮን አይበቃንም። ነገር ግን በሌላ በኩል ኢትዮጵያውያን እዚህ በዋጋ ንረት ምን ያክል እንደምንሰቃይ እናቃለን። ዘይት እንገዛበት ነበር፣ ስኳር እንገዛበት ነበር፣ ልማት እንዳለማበት ነበር፣ ኑሯችን ማቅለል ይቻል ነበር። ሶ ዋናውን አደጋ ካስወገድን በኋላ የዚህን ያክል እርስ በርሳችንም ይበልጥ እያጣን እየወዝቅ እያልን ሰውም እያጣን ሀብትም እያጣን ይበልጥም እየተጋለጥን ይበልጥ ደግሞ ከችግሩ የምንወጣበት አቅማችን እየተሟጠጠ ከመሄድ ቶሎ ብለን ወጥተን ዋናውን አደጋ መመከት ከዛ ቀልባችንን ሰብሰብ አድርገን ለሀገራችን የመከላከልና የማሳደጉ ስራ ላይ ብንረባረብ፣ ሌላው ደግሞ ዓለም አቀፉ ማህበረሰብ ልርዳ ከለከላችሁን አደናቀፋችሁ ነው የሚለው። ይኸው ከፍተናል። የመርዳት እጅ ያለው በሙሉ ኪሱን ፈተሽ አድርገው ገብቶ መርዳቱን ያግዝ፣ ሰበብ አይደለንም የሚለውን በግልጽ ለማስቀመጥና በተግባር ለማዋል የተደረገው በዚህ ረገድ ይህን ከወሰድን ሌሎች ጉዳዮች ጋር ምናልባት 2-3-4 ጥያቄዎችን እንወስዳለን። አጭር ነው የሚሆነው። ለቤት በዛ ሲወጣ ሌሎች ናሽናል ትሬቶችን ለመከላከል የሚያስችል ነው። መንግስት እና ደግሞ መከላከያ በብሔራዊ ስጋትነት የለዩቸው አካላት ማን ናቸው? ማን ማን ናቸው ናሽናል ትሬት ተብሎ ተለዩ? ሶስተኛው ጥያቄ 8 ወር የፈጀ ነገር ነው ደጋግማችሁ እናንተም እንደገለጻችሁት እና መንግስት ካለው ወታደራዊ አቅም አንጻር በጣም የረቀቁ ዘመናዊ ወታደራዊ አቅም እንደነበረው ተገልጿል እና ከዚህ አቅም አንጻር አንደኛ ስኬታማ ነኝ ተብሎ ብሎ ያስባል መንግስት? በትክክል በዚህ ኦፕሬሽን ወይም በዚህ የልማት ክፍር ዘመቻ ስኬታማ ነኝ ብሎ ያስባል? ይህንን ለምንድን ነው የምጠይቀው? የዛ ቡድን ወይም አሸባሪ ተብሎ የተፈረጀው ቡድን አመራሮችን በርካታ ጀነራሎች፣ ሲቪል አመራሮች ባልተያዙበት ሁኔታ ስኬታማ ነኝ ብሎ ያስባል ወይ መንግስት? እና ደግሞ መያዝ ሳይቻል ቀርቶ ነው ወይ ብለው የሚጠይቁ አካላት አሉ። ድሮን ሁሉ ያለው ሰራዊት ነው እና የት የት እንዳሉ እነዚህ ሰዎች ከህዝቡ ነጥሎ በቁጥጥር ስር መዋል ወይም መያዝ ሳይችል ቀርቶ ነው ወይ ይሄን ያህል ጊዜ የፈጀው የሚል ጥያቄ የሚያነሱ ወገኖች አሉ እና ለዛ ምናልባት ከሁለታችሁ ማብራሪያ ሊሰጥበት። አመሰግናለሁ። የመቀሌና ሌሎች ከተሞች መካከል ከፍተኛ የሆነ ዘረፋ፣ ሌላ ችግርም የተከሰተ ነው እና ይሄ መውጣቱ የበለጠ ችግር አያመጣም ወይ? ምክንያቱም አሁን ያለው ህዝብ በጣም ሌላ ችግር ውስጥ እየገባ ስለሆነ መፍትሄ የዘለቃዊ መፍትሄ ሊሆን ይችላሉ የሚል ነው። ሌላው እናንተ ህወሓት ተነስቶ ከገጠር ወይም ደግሞ ከቋጥኝ ተነስቶ እንደገና ወደ ከተማ መብቶ አያደራጅም ወይ? ያን ፋታ አልሰጣችሁትም ወይ? ለገበሬው እናንተ ፋታ ስትሰጡ ወይም ለህዝቡ ፋታ ስትሰጡ እሱ እንደገና እንደ አዲስ አደራጅቶ ለበኋላ ስጋት መሆን አይችልም ወይ? ምክንያቱም አሁንም ህዝቡን ነው ወደፊት እያመጣ ያለው የሚል ነገር ተነስቷል እና አሁን ደግሞ የበለጠ ከሲፈጠር አየር እያገኘ አይመጣም ወይ? ይህ ነገር አያሰጋም ወይ የሚል ነው። ሌላው እዛ መቀሌ ዩኒቨርሲቲ ተማሪዎች አሉ። እነሱ ጉዳይ ከምን ደረሰ እየተባለ ነው። ወላጆቻቸውን ያም ጋር ሳት ጋር እየመጡ በተደጋጋሚ እየጠየቁ ነው ያሉት እና የእነሱ ጉዳይ እንዴት ነው የሚል ነው። ሌላው እዛ ኮሪያ 11 ኪሎ ሜትር ከኤርትራ በረሃ የተመለሱ እና አንዳንድ ሌሎችም እንደዚሁ የትግራይ የጊዜው አስተዳደር ፖሊስ ሆነው የሰለጠኑ ነበር እዛ በካምፕ ውስጥ በመከላከያ ሰራዊት ካምፕ ውስጥ እና
ስትበ እናንተ ስትወጡ እነሱ የት እንዳሉ አይታወቁም የተባለው እና አንዳንዶቹ ሸሽተው ወደ ኤርትራ የሚገቡ አሉ የተበታተኑ አሉ እና አንዳንዶቹ ደግሞ ራሱ ህዋት ይዞ ይጠቀምባቸዋል የሚሉም ስጋት አለና እነሱ ሰዎች ይደረሱ 400 በላይ ናቸው ቁጥራቸው የሚናቅስ አልሆነ ነው ጥያቄ ያነሳው አመሰግናለሁ ኤሚነንት የሆነ የሚደርስበት ምክንያት እየተፈጠረ ስለመጣ ግድቡን ከመሙላታችን ጋር ተያይዞ እና ስለያየ ነው የጀት ለመምድ የታንክ ለመምድ የመናመኑን በአደባባይ ስለያየ ነው የሚነገረንም ስለምናቀው ከጀርባም ቦካውንም ስለምናቀው ሶ ሁሉን አቀፍ የሆነ ጫና ስለሆነ ይሄን በተመለከተ መሙላቱ የግድ ቀኑ ሲቀርብ ምን እንደሚፈጠር በእርግጠኝነት የሚናገር ሰው የለም በተግባር ላይ በሚሊዮኖች ቢቆጠር ዶላር እየተበተነ እርስ በርሳችን እንድንታኮስ እርስ በርሳችን እንድንተላለቅ በቤንሻንጎል ይሁን በኦሮሚያ ይሁን በሌላ ቦታ ይሁን የሚደረገውን ነገር አልፈነዋል እናሱ ይቆማል ማለት አይደለም እርስ በርሳችን አንባላ ካለን ግን እርስ በርስ ለመባላት የሚሆን የነበረው ምክንያት በተለይ አሁን እየተፈጠረ ካለው የመሰባሰብ አንድ የመሆን ድባብ በዚህ ምርጫም እንዳየ ነው ከልዩነቶቻችን ልቅ አንድ የሚያረጉን ነገሮች መብዛታቸውን የተቀበለ ህዝብ እየበዛ ሲሄድ ስለዚህ ሰበብ ፈጥረን መንገዳደል ሳይሆን ሰበቦችን አስወግደን ምንተካከፍ መሆናችን እየጨመረ ሲመጣ በመሰርሰር ሳይሆን ከውጪ በመግፋት ሊደረግ የሚችል ጫና ሊመጣ ይችላል በዚህም ምክንያት ይሄንን አውቀን መቆም ነው ከዚህ ጋር ተያይዞ ከሱዳን ጋር በሰላም እንፍታ ይባላልና አሁን ለንጋጭ ነው ይከተባለ ሱዳን ጋር መጀመሪያም ያጋጨን ምክንያት አልነበረም በድንበሩም ጉዳይ ቢሆን እንደምታቁት 120 በላይ ለሆነ አመታት ትርጉም ያለው ደረጃ ላይ በድንበሩ ምክንያት ሳንጋጭ ነው የኖርነው አሁንም ሊያጋጨን የሚችል በቀየ ምክንያት አለ ብለን አናምንም ከኃይለ ሥላሴ ጊዜ ጀምሮ መግባቢያ ስምምነት ከተፈረመበት ወቅት በኋላ የድንበር ኮሚሽን ተቋቁሞ ከ11 ጊዜ በላይ ስብሰባ ተካሄዶ 11 ቃለ ጉባኤዎች አሉ መፍትሄዎቹም ተቀምጧል ለጋራ የቴክኒካል ኮሚቴ ተቋቁሞ በእያንዳንዱ መሬት ላይ ኮኦርዲኔቱ ተወስዶ ሳተላይት ኢሜጁ ተወስዶ የትኛው መሬት ምን ተመስላለች ተብሎ እዛ ላይ እርሻ ማን ያርስበት ነበር ሰፈራ ደግሞ ማን ሰፍሮበት ነበር የሚለው ታሪካዊ ዳራው ተወስዶ ኮኦርዲኔቶቹ ተለይተው ለመፍቴ ከሰባት ጊዜ በላይ ቃለ ጉባኤ ተይዞ ዝግጁ ነው የነበረው በዚህ ምክንያት በመሬቱ ምክንያት ከሱዳን ጋር የምንጋጭበት ምክንያት አልነበረም የለም በዝምድናችን ምክንያት ከሱዳን ጋር የምንጋጭበት ምክንያት አልነበረም የለም በታሪካዊ ሁኔታዎች ምክንያት ኢትዮጵያ የሱዳንን መሪ ገልብጣ አታቀም የሱዳንን መሪ ገላ አታቀም በሱዳን ኩዴታ ፈጽማ አታቀም የሱዳንን መሬት ወራ አታቀም በሁሉ ምክንያቶች ይሄ አደጋ ከየት ይመጣባቸው እንደነበር ሱዳኖች ያውቃሉ በኢትዮጵያ በኩል ሱዳኖች አደጋ አሽተው አያውቁም ወደፊትም አያሸቱ ማንኛውም ሱዳናዊ በኢትዮጵያ ጎዳና በአዲስ አበባ ጎዳና በባህር ዳር በጎንደር ጎዳናዎች ወቅ በያረ ከየት ነው የሚለው ሰው የለም አንድ ህዝቦች ስለሆነ በኢትዮጵያ ዘንድ ይህ እምነት ተይዞ ይቆያል ወደፊትም ይቀጥላል የሰሞኑ ግጭትም የሱዳን ህዝብ ጥቅም ያረጋግጣል ብለን አናምንም በሰሞኑን ግጭቱ በሰሜን ከተፈጠረ በኋላ የታዩ ምልክቶች የሱዳንን ህዝብንም የኢትዮጵያ ህዝብንም አይጠቅሙም ሱዳንንም ኢትዮጵያንም አብረው ዝቅ ያደርጋሉ ይልቅ በሱዳንና በኢትዮጵያ ዝቅታ ለሚጠቀም ሌላ አካል ትርፍ ያስገኛሉ ስንለቆይ ነው ይሄ ነው በዚህ ምክንያት የዚህ ወጥመድ አካል አንሆንም ኢትዮጵያውያን በዝምድናችን ምክንያትም በነበረ ታሪካዊ ደራ ምክንያትም ለጸብ የሚያበቃ ምክንያት ስለሌለም ጭምር ከሱዳን ጋር አንጋጭም ብለን በይፋ ነግረናል በተለይም ሰሞኑን ባለፉት አመታት ችግሩስ በገቡበት ወቅት ኢትዮጵያ እና መሪዋ ታግለው አሰባስበው ሌላው የራሱን ሰበዝ ይዞ ተጽኖ ለመፍጠር ሲሞክር እኛ ግን እያንዳንዱም ይመለከተውን አካል አሰባስበን ሱዳኖች ባንድ ድምጽ አገራቸውን መታደግ እንዲችሉ ለማድረግ ሞክረናል ይሄ በሱዳን ህዝቦች ዘንድ ሁላችሁም መታቆት በካርቱም ጭምር ባንዲራ አስከማውለበለ በደነሰ ፍቅር የደረሰ ፍቅር ፈጥሯል ይህ አስደነገጠው አካል ሽንቁር ለመፍጠር ቀዳዳ ለመፍጠር በዚህ ምክንያት ተጨምሮ ወደ ግጭት እንገባ ሱዳን ህዝብም ያለውን እምነት እንዲያጣ በመሐከል ላይ ቁርሾ እንዲፈጠር የሚሰራ አካል አለ ይህን ስለምናውቅ የዚህ ወጥመድ አካል አንሆንም ብለን አቆመናል ወደፊትም እሱ ይቀጥላል ነገር ግን አሁን ሱዳን ያለችበት ሁኔታ የአንድ መንግስት ባህሪ ስለአይደለ የተለያዩ አካላት የተለያየ ተጽኖ የሚፈጥሩ ስላሉ በሆነ መንገድ በተሳሳተ መንገድ ወደዛ ለመሄድ የሚቻልበት እድል የለም ግን አይባልም ቢኮዝ ከጀርባቸው የሚደረግባቸውን ግፊት በግላጭ ሁላችንም በምናውቀው ደረጃ ስለሚሄድ ግድቡን ስንሞላ ደግሞ ሰዎች እንዴት ቢሄቭ ያደርጋሉ የሚለውን ስለማናውቅ
አሁን ባለው ከግድቡ አማል ጋር ተያይዞም ሱዳን ከኢትዮጵያ እኩል ወይም በላይ ተጠቃሚ ናት። የሱዳን ህዝብም እኛም እናውቃለን። ነገር ግን ከግብጽም በላይ በጣም የሚጮህ ደም ዋካል አለ ሱዳን ውስጥ። ይሄ ጩኸት በሌላ ጉዳይ ላይ መመንዘር አለመመንዘሩን ከደረሰ በኋላ ሳይሆን ማወቅ ያለብን ከመድረሱ በፊት ጠብቀን ነው ዲተር ማድረግ መከላከል መቻል ያለብንና እስከዛሬም የቆየ ነው እሱ ነው። ውስጣዊ አቅማችንን በመያዝ ነው ስንከላከል የነበርነው። የሰሜኑ ግጭት ውስጣዊ አቅማችንን በማዳከም ነው ይበልጥ ያጋለጠን። ሶ አሁን ሰብሰብ በማለት ያለብን የሰውነት እናተርፋለን፣ ገንዘብ እናተርፋለን፣ ከመተላለቅ እንወጣለን፣ ግን ደግሞ የውጭ አደጋም እንመክትበታለን የሚል ነው እና ፎሬን ኢቨንቹዋሊቲስ መዘጋጀት ጥሩ ነው። ምልክቶቹ ደስ ለማይሉ ለማለት ነው እንጂ ጸባችን ከሱዳን ህዝብ ጋርም አለመሆኑን በግልጽ ይታወቃል ለማለት ነው። እንግዲህ አሸባሪ የተባለው ቡድን ነው አሁን የሚቀረው መንግስት ሲወጣ የተባለው በከፍል ጀነራል የገለጸላችሁ አለ መሬት ላይ ያለው ሁኔታ የጥሞና ጊዜ ቀደም ያልሽውም አለ። አንዱ በርሻው ካለፈው የጥሞና ጊዜም አይኖርም፣ ሰው ይሞታል፣ ሰው ያልቃል። ሰው ስለሚያልቅ እኛም ረተን አንጨርሰው እጁ ላይ የነበረች ጥሪት ሳታልቅበት በፊትም ጭምር የሚሄደው እርዳታ የዚህና ክል ከፍ ብሎም ጭምር አሁንም የሚጎዳ ሰው ሊኖር ይችላል። አሁንም ያልደረስንባቸው ቦታዎች ስለሚኖሩ አንዳንድ ሸጦች ህዝብ ያለበት ሁሉም ቦታ ደርሰን እርዳታ ደርሷል የሚል እምነት የለንም። አንዳንድ ቦታ አሁንም ከሚደርሰው እርዳታ ውስጥ እየጨለፈ የሚወስድ አካል አለ። ሆን ብሎ የሚያስርብ አካልም አለ። ምክንያቱም የተራበውን ሰው በማሳየት ፖለቲካ ትርፍ ለማግኘት የሚደረግ ጥረትም አለ። መኖራችን ለዚህ ሁሉ ሰበብ ነው የሆነ። የወታደሩ መኖር ምንም ባይሰራ እጁ ነጣጥፎ እንኳን ቢቀመጥ ከኋላ ተመቶ እስካሁን የምትሰሙት ግጭት አይታችሁ ከሆነ ከኛ ወታደር ስንት ሰው ነው የሞተው? ከወታደሩ ሲሞት ወይም ከኛ መንግስት ጋር የሚሰራ የሚችል ሲቪሊያን ሲሞትም ሰው ሞተ ብሎ የሚጮህ አንድ አካል የለም። ነገር ግን የገደለ ሲጮህ ግን አብሮት የሚያጫጩ ዓለም አቀፍ ሚዲያ ብዙ ነው፣ ዓለም አቀፍ ኤንጂኦ ብዙ ነው። በዚህ ጉዳይ ላይ አብሮ የሚያጫፍር የሚያዳምቅ ደግሞ ማለት ነው። ሶ መቆየታችን ሰበብ ከመሆን በስተቀረ ለመታደግ አላገዘም። ስለዚህ መውጣታችን እህል አድርሰናል፣ ማዳበሪያ ደርሷል፣ ትራክተር እዛው አለ። ስለዚህ አሁን ገበሬው የቀረበለትን ማረስ ቢችል በእኛ ምክንያት እንዳይስተጓጎል በእኛ ምክንያትም እንዳይሞት ማድረግ እንዲቻል ተጨማሪ እገዛ እናድርግ፣ የበኩላችን ሚና እንጫወት የሚል ነው። በሌላኛው በኩል የሚመጣውን ምላሽ አልጠበቅንም። በሌላኛው በኩል የሚመጣው ምላሽ በራሱን ችሎ የሚስተናገድ ራሱን ችሎ የሚታይ ስለሚሆን መንግስት ግን ድርሻው መወጣት አለበት የሚል ነው ዋናው። እንግዲህ መንግስት ስኬታማ ነኝ ብሎ ያምናል ወይ የሚለው መንግስት ምን ለመስራት አስቦ ነበር ከሚለው ነው የሚያዘው። ስኬት የሚለካው ከግብ ጋር ነው። ከግብ አንጻር ከተወሰደ የመጀመሪያው ግብ ይሄ እዛ መቀሌ የነበረ መሳሪያ በሌላ በኩል ልንጠቃ ነው፣ በምዕራብ የሀገራችን ድንበር በኩል አደጋ ሊደርስብን ነው፣ በሰሜን በኩል አደጋ የለብንም፣ ይሄን መሳሪያ እናውጣ ተብሎ መንግስት ሲሞክር ከአመታት ጀምሮ ቅድም ጀራ እንደገለጸው አታወጡ እንፈልጋቸዋለን ተብሎ ህፃን ተኝቶ አረጉት ተኝቶ ቄስ ለምኖ እንዲቆይ የተደረገው መሳሪያ መጨረሻ ላይ የራሳችንንም ሰራዊት ለመምታት መልሶ እሱ ሲመታ አጠቃላይ አቅማችን ለማዳከም በመዋሉ ምክንያት ይህን አደጋ ማስወገድ ነበር የመጀመሪያው ግብ። ይሄ ግብ አልተሳካም ወይ ከተባለ ተሳክቷል። ሚሳኤል የለም፣ አሁን ሮኬት የለም፣ እዛ ውስጥ መቶ እኛን ሊያፈነዳ የሚችል ቀጠናው የሚያተራመስ መሳሪያ የለም። የማተራመስ ፍላጎት ያለው ሰው ግን ቀርቷል። አላማው የነበረው እንደዚህ አይነት ፍላጎት ያላቸውን ሰዎች በሙሉ መረሸን ነበር ወይ ከተባለ የለም፣ እሱ ፋሽዝም ነው። የርሸና ፍላጎት ነበራቸው። ይሄ ፍላጎት ያለውን ሰው በሙሉ ትግራይ ገብቶ ትግራይን ማንበርከክም አይደለም፣ የዚህ አይነት ፍላጎት የነበረው ሰው ጤነኛ ፍላጎት አልነበረም። የተሳሳተ ሰው በሙሉ ሄዶ ሰዶ ማጨድ መግደልም አልነበረም። እሱ ፍላጎት የነበረው ሰው ካለ ስህተት ነው፣ የመንግስት አቋም አልነበረም። የመንግስት ፍላጎት የነበረው መሳሪያዎችን ማስወገድ፣ በተደጋጋሚ መግለጫ ሲታይ እንደነበረው የምንፈልጋቸው ሰዎች ትንሽ ናቸው፣ ስማቸውም ተጠቅሷል፣ አሬስት ዋረንት የወጣባቸው ከጀነራልም የገሌ ገሌ ከሲቪልም የገሌ ገሌ ተብሎ በዝርዝር ተቀምጧል። ከዛ ውጭ ያለው ሰው ወደ ሰላማዊ መንገድ መመለስ እንዲችል ከነዚህ ኃይሎች ጋር ራሱን እንዲያርቅ በዚህ ምክንያት በትግራይ ሰላም ሁኔታ እንዲፈጠር ህዝቡን በዚህ ምክንያት እንዳይጎዳ ተደጋጋሚ ጥሪ መንግስት ያደርግ ቆይቷል። ከአራት ጊዜ በላይ የሰላም ጥሪ ቀርቧል። በይፋ በሚዲያ አልዘገባችሁት ይሆናል ናህዎች ካልሆነ በስተቀረ በይፋ ተዘግቧል። በፓርላማም በመንግስት ምክር ቤትም በጠቅላይ ሚኒስትሩም እነዚህን ሰዎች እጅ እንዲሰጡ አርጉ፣ ራሳችሁን ከእነሱ አርቁ፣ እነሱም እጅ ከሰጡ ወደ ሰላም እንመለስ፣ የተቀረው የህወሓት አካልም ቢሆን ከዚህ ጥፋት ራሱን በማራቅ በኢትዮጵያ ፖለቲካ ውስጥ በሰላማዊ መንገድ መንቀሳቀስ ከፈለገ ይችላል ተብሎ ምርጫ ቦርድ እኮ የሰረዘው አሁን ነው።
እስካሁን ድረስ ሰባት ነበር ከመንግስት ጸበኛ ነው ግን ደግሞ ፓርቲ ነው አሁንም ሲመለስ ከመንግስት ወዳጅ መሆን አያስፈልገው ስቲል አሁን ያለው ማካል ከዋና ዋናዎቹ ውጪ ጸብን አፍርሶ በኢትዮጵያ ውስጥ ታውንታይ ምን አመጫውት ይችላል የሚል አካል የሚፈጠር ቢሆን የሚመጣው መንግስት ከመርጫው በኋላ የሚመጣው መንግስት ሲያይ ሊመክርበት የሚችል ነገር ይሆናል አሁን መቀሌ የገባው ነው የሚለው አካል እንደሚነግረን ከወደ አማራም ድረስ ደርሳለው ኤርትራን ሄዳለው ካለ ይሄ ድል ዝግ እንደሆነ ያሳያል ግን ደግሞ ከዚህ ውስጥ ምን አህሉ ነው የሚያምንበት ምን አህሉ ደግሞ አይ ከዚህ በላይ ዋጋ መክፈል የለብንም ከዚህ በላይ ህዝባችንን ማስመጣት የለብንም ከዚህ በላይ አገራችንን መጉዳት የለብንም የዚህ አካል አላውንም የሚል ሰው ደግሞ ይፈጠራል አይፈጠርም የሚለው በጥሞና ጊዜው ነው የሚወሰነው የጥሞና ጊዜው አንድም ገበሬው ራሱን ለመታደግ ጥሪት እንዲቋጥር በርዳታ የሚኖር ሳይሆን ለምኖ በማምጣት በሚኖር እርዳታ እርዳታ እንግዲህ ኢንዱስትሪ ነው እንደምታውቁት ቀውስ በመፍጠር ቀውስ በማባባስ ቀውሱ ደግሞ ከቁጥር ውጪ ነው ብሎ በመጮህ ብዙ እህል በማግኘት ብዙ ገንዘብ በማሰባሰብ የራሱን ደሞዝ ከሚረዳው ሰው በላይ እየወሰደ የሚኖር ኢንዱስትሪ ዓለም አቀፍ ኢንዱስትሪ ነው ቀውስ ከሌለ ያ ኢንዱስትሪ ይሞታል እኛ የዛ ኢንዱስትሪ መጋቢዎች እንዳንሆን ነው ሰላም እንፈልግ የነበረው ሰርተን አርሰን ምንበላ ሰዎች እንድንሆን በላባችን በጥረታችን በግራችን ምንቆም በዚህ ምክንያትም ተከብረን አገራችን ምናስከብር ሰዎች እንድንሆን ነበር የሚፈልገው ይሄ ጥሞና ጊዜ የዛ አንድ ድል ይሰጣል ይሄ አዝመራ ካለፈ ያንን ለማባባስ እድል ያገኛል በዚህ ምክንያት ሰው የሚበላውን አጥቶ ከተራበ ከሞተ ሞቷል ብሎ ማስጮህም ዜና ነው በዚህ ፔፐር መጻፍም ኑሮ ነው በዚህ ክስ ማዘጋጀትም ኑሮ ነው ለዚህ ፍርድ መቀመጥም ኑሮ ነው በዚህ ዓለም አቀፍ ቢሆን ኔትወርክ ነው ያለው ኢትዮጵያን የዚህ አካል ለማድረግ የሚሸረበው ሴራ ከአቅም በላይ ነው ሰው ይሄንን ሴራ ማክሸፍ ካለብን ህዝቡም ሰርቶ እንዲጠቀም አንድ ሴራውን ለማክሸፍም ራሳችን በእግራችን ለመቆም መስራት ሁለት ምክንያት ይሆናል ማለት ነው ይሄ ካልገባን ምን እንደሚሆነው ኢሞሽናችንን ያከክን ስሜታችንን የማሳጅ ያረግን ራሳችንን ታየዘን መጥፋት ነው የሚሆነው ዋናውን አደጋ ካስወገድን በኋላ መለስ ብለን ለሰላም እድል መስጠት መለስ ብለን አብረን ከችግሩ ለማምለጥ መሞከር ነው ዋናው መፍትሄ የሚሆነው እንጂ ትግራይን ማጨድም አይደለም ትግራይን ማንበርከክም አይደለም ዲፒኤልኤፍ የሚባል ሰው በሙሉ መግደልም አይደለም እሱ አላማ ያለው ሰው ጤነኛ አላማ አይደለም መንግስት ደግሞ ኖሮ ታያቅም ዋና ችግረኞችን ስርዓት ማሳዝ ነበር የነበረው ከችግረኞቹ ሁሉም ሆናሉ የከተባለ ሁሉም አልተያዙ አሁን እንደተባለ ወይ 20 ወይ 30 ወይ 40 ሰው ይቀር ይሆናል 20 30 40 100 ወይ 200 ሰው ለማያዝ ከዚህ በላይ ንብረት እናውድም ወይ ከዚህ በላይ አገር እንግደል ወይ ከዚህ በላይ ራሳችንን እናጋልጥ ወይ ነው ጥያቄው የሚሆነውና ለስሜት ሳይሆን ለምክንያት ቅድሚያ በመስጠት ከፖለቲካ በላይም ለሰብአዊነት ቅድሚያ በመስጠት ፖለቲካውን በመክንያት የተመሰረተ እንዲሆን ለማድረግ ነው መንግስት ያወሰነው በነገራችን ላይ የትግራይ ጉዳይ መንግስት ብዙዎች ከሚጮሁለት በላይ ሊፈታው እንደሚችል አክሰስ ከለከላችሁን መንገድ ከለከላችሁን መንገድ ዘጋችሁብን ከሚለው በላይ ሄዶ የሆነ ውሳኔ ሊወስን እንደሚችል ስለዚህም ትግራይን ሰበብ ማድረግ ሊያቆም እንደሚችል ወነተኛው ጥያቄያችሁ ሌላ ጉዳይ ከሆነ ከኢትዮጵያ መትፈልጉት በግልጽ ነገሩና እንነጋገር አንዱ ሳኔ መወሰናችን አይቀርም ብለን የነገርናቸው አካላት አሉ። እንደምንወጣ ወታደሩ መውጣት ከመጀመሩት እንደምንወጣ ከሳምንታት በፊት የገለጽንላቸው አካላት አሉ። አንዳንዶቹም ይሄን መረጃ አቀበለው ወታደሩ መውጣት ሲጀምር ጥቃት እንዲያደርስ ለማድረግ የሞከሩም አሉ። ለምን እንዴት እንደምንወጣ መግለጽ የማይቻለው ጀነራል ከኔ በላይ ያቀዋል እየተዋጋህ ወደዚህ መንገድ እየሄድኩ ነው ከኋላ የተከተልና ከጀርባ ይውጋኝ አይባልም። አንቀሳቅሰህ ነው መረጃውን መሰረው ፖለቲካል ፋይዳ ስለነበረው ግን ልንወጣ እንደምንችል ልናቆም እንደምንችል የነገርናቸው አካላት ግን አሉ ከሳምንታት በፊት ሁለተኛው በዚህ ምርጫ ድል ለማግኘት ብላችሁ በትነግሩ ኖሮ ህዝቡ አይመርጣችሁም ነበር የሚባለው ሰላም ማይፈልግ ኢትዮጵያ ክፍልና ክልል አለ ብለን እናምናለን ከሰላም የማያተርፍ ኢትዮጵያ ክልልና አካል አለ ብለን እናምናለን ለሰላም ድል በመሰጣችን ይቀጣን ነበር ብለን የምንፈራው ኢትዮጵያ ህዝብ አይኖርም ኢትዮጵያ የሰላም ድል ነው እንጂ ያጣው የሰላም ድል ከሰጡት ሰላም የማይደፈረስ ፍላጎት ኖሮ ታያቀም ከምርጫ በፊትም ብናረገው ኖሮ እንችል ነበር ከምርጫ በፊት ያላደረግነው ከምርጫ በፊት መስራት የሚገባን ሌሎች የግራውንድ ስራዎች መሰራት ስለነበረባቸው ያልተወሰነው ውሳኔው ግን ቀድሞ ለአንዳንዶቹ ስለገለጽናቸው በይፋ የወጣ ሄዷል እሱንም ወሰን ነው ህዋት እንዲደራጅ ድል ሰጣችሁት ወይ ከተባለ እንግዲህ ዋናው ምክንያት ገበሬው ይረስ ብለናል ዋናው ምክንያት ሰበብ አንሁን ብለናል ዋናው ምክንያት የውጭ ጥቃት ለመከላከል ፍታችን እናዙር ብለናል በዚያ ጋጣሚ ፋታ አግኝቶ ከተሰባሰበ ሊሰባሰብ ይችላል
የትላንትና ሚሳኤል አይኖርም የትላንትና ሮኬት አይኖርም የትላንትና ታንክ ግን አይኖርም አንዳንድ ደርዳታ ድርጅቶች በዚህ መንገድ ሊያስተጣቁ አይሞክሩም ወይ ተባለው አሁንም ያስተጣቁ ነው እኮ ደብቀው ሳተላይት ፎን ይሰጣሉ ደብቀው ምግብ ያቀርባሉ እኛው ታደር ትላትል ያለበት ውሃ የጠጣ በሃይላንድ የሚያቀርቡም አሉ እኮ ታውቃሉ እነሱን ያሳደደን ግን ዋናውን ህዝቡን የመጥቀም ስራችንን መከላከል ማስቆም ማደናቀፍ እንዳንችል ዋጋ እንድንከፍል ብለን ነው የሚሆነው ነገር ግን እኛ አሁን ከዋናው የአውድማ ፈቀቀልን ማለት ወደ ትግራይ የሚሄድ ነገር አንቆጣጠር ማለት አይደለም በሱዳን የሚያገናኘው ድንበር ዝግ ነው ወደ አማራ የሚወስደው መንበር ዝግ ነው ወሰን ዝግ ነው ወደ አፋር የሚወስደው ወሰን ዝግ ነው በዚህ ምክንያት የሚሄደው ነገር ከኛው ከኢትዮጵያ ማhall ነው የሚሄደው የሚሄደውን ነገር አውቀን ምግብና እህል ነክ ሰባዊ ነክ የሆነ ጉዳዮች ያልፋሉ ከዛው ጭም ይሞከር ከሆነ ይያዛል ያመለጠ ካለም ዘን ዋጋ ከፍለንም ቢሆን እናስተካክለዋለን ስለዚህ የትላንት ታንክ አይኖርም የትላንት ሮኬት አይኖርም መሰባሰብ ግን ይኖራል በመሰባሰቡ ለቀጣይ ሰላም ሊሆን የሚችል እድል ከተገኘበትም ቀጣይ ከምርጫ በኋላ አሸናፊው ተለይቶ መንግስት ሲመሰረት መንግስት የሚመጣው አስተዳደር የሚያስባቸው ጉዳዮች ካሉ ማየት ይችላል ግን ሁሉ የሚወሰነው አሁን በፈጠርነው እድል ውስጥ ማን እንዴት ቢሄቭ ያረጋል ከሚለው ጋር ነው የሚያዘው ዓለም አቀፉ ማህበረሰብም አሁኑ ያላዘነ ይከተላል ፑል አርጋ ቡጋ ቆሞ ጦርነት ቆሞ ታክሱ ቆሞ ወታደሩን ሰብስቦ ጫፍ ላይ ወጣው መንግስት እየቀረቀጠ መኖር ነው ምርጫው ወይስ በሌላ በኩል አባራ የሚያስነሳው ነካል ፍራት በማሳዝ ኢትዮጵያን መታደግ ሰብአዊነትን ማስቀደም ነው ምርጫው የሚለውን በተግባር እናያለን ያሁኖቹ ምልክቶች ገደምዳሜ ናቸው አንዳንዶቹ ሪኮግናይዝ ለማድረግ ሞክሯል ያበረታታል አንዳንዶቹ ጫፋዋናት ይዘው ወደሚፈልጉት አላማቸው መጠምዘዝ የሚሞክሩአሉ እሱ ይታያል ነገር ግን በእኛ በኩል ሰበብ አይደለንም ሰበብ አለመሆናችን በተግባራ ሳይተናል የሚለውን እሱን መውሰድ ነው ተገቢ የሚሆነው የሚለው እንግዲህ ሌሎቹን የመረጃ ነክ ጉዳዮች ስለሚሆኑ ጀነራል ቢነካካቸው ጥሩ ነው የመጀመሪያው ሰራዊቱ ወደ ሰን ተሸንፎ ነው የወጣው ለሚለው ነገር አንዳንድ ሐሳቦች ለመንሳት ነው ሰራዊቱ ተሸንፎ ነው የወጣው የሚባል ማን ነው ያሸነፈው በምን አሸነፈው ቅድም ለእንደዚህ አይነት ጥያቄዎች ግልጽ ሊያደርጉ ይችላሉ ከሚል ነው የመደበኛው ጊያውንና የሽምቁ ጊያውን ለይቻ ያቀረብኩት ሊያሸንፍ የሚችል ሰራዊት ተመጣጣኝ ትጥቅ ተመጣጣኝ ሰራዊት ተመጣጣኝ የሚሸጠው የፖለቲካል ኬስ ሲኖረው ነው ነገር ግን ከጁንታው ጋር የተመጣጣኝ የሆነ ኃይል የለም ከኛ ጋር ተመጣጣኝ ኃይል በነበረው ሰዓት በታንክ ተዋክቷል በመድፍ በሚሳኤሎች ያው እንደምታቆት ጎንደርንም ባህር ዳርንም አስመራንም አተራምሷል በእንደዚህ አይነት ሁኔታ ብንወጣ ነው የስ ምነታችን ነው ተሸንፎ ወጣ ይባላል ይሄን ሁሉ አራክፈን ከትጥቁን አስወርደን ከመኪና ወርዶ ከቢሮ ተባሮ የማስተዳደር ቼኑ ተበጣጥሶ ቲፒኤልኤፍ የሚለው ነገር ከጠፋ እንዴት አድርጎ ነው ተሸንፎ የወጣም ይባላል አንድ ውጊያ በአንድ አቅጣጫ ብቻ አይሆንም ይሄ ማለት ምን ማለት ነው እባብ በአንድ አይነት ዘዴ ብቻ አይገደልም የተለያዩ የእባብ መግደያ ዘዴዎች አሉ አንድ መንገድ ብቻ አይደለም ወደ እባብ መግደያው የሚወስደው ከውትድርና አኳያ ስለዚህ ይሄ ኃይል ፕሮፓጋንዳውና መቀሌ ገባው መቀሌን ይዛሉ መቀሌ ተያዘ ከዚህ ተነስተው ሰራዊቱ ተሸንፎ ነው የወጣው የሚባል ከሆነ ሚዛኑን እንዴት ነው የሚለውን ነገር ያዛባል ስለዚህ መቼውም አያሸንፍም መቀሌም ያዝ አይደለም ትግራይን ባንረግጥም ከፍ አይልም ከሰማይ መሳሪያ አይወርድለትም ከውጪ ካልገባለት በስተቀር ወይ የኛን ትጥቅ ካልወሰደ በስተቀር ከሰማይ አይወርድለትም የሰው ብዛት የትጥቅ ብዛት በእርግጠኝነት ጦርነትን አያሸንፍም ጦርነትን ለማሸነፍ የመጀመሪያው የምትሸጠው ህብረተሰቡ ካንተ ጋር ሊያሰልፍ የሚችል ኬዝ ሊኖርህ ይገባል ሰበብ ሊኖርህ ይገባል እነሱ የሚሉት በዘረኝነት ቀስቅሰው
ለአማራ ሌላ ስም ሰጠው፣ ለኦሮሞ ሌላ ስም ሰጠው፣ ለሌሎች ኢትዮጵያ ብሔር ብሔረሰቦች ሌላ ስም ሰጠው። እነሱ ያሉትን አልደግምም። እነዚህ ናቸው የገጠሙ ብለው እምቢ ያለውን እየረሸኑ እሺ ያለውን ለማሰለፍና ወደ መሐል ሀገር እንገባለን ብሎ የሚሉ ከሆነ አንደኛ አይሳካም፣ ሁለተኛ የትግራይ ህዝብን ጨምሮ ከ110 ሚሊዮን ህዝብ ጋር ነው የሚጋጠመው። እንደዚህ አይነት ቀልድ የለም። ምክንያቱም እንዲህ አይነት ጦርነት በዓለም ላይ የገጠመው ሀገር የለም። ምናልባት የግዛት አንድነት ችግር የገጠማት የአሜሪካን ሲቪል ዎር ነው። የደቡቦቹ ባሪያ ፈንጋዮች እና የሰሜኑ ደግሞ ባሪያን ያለም ፈንገል በ1861 ዓመተ ምህረት ለአራት ዓመት የተደረገው ጦርነት ነው። በአብርሃም ሊንከን ጊዜ ባሪያን አትፈነግሉም እንፈነግላለን፣ ከዛ ኮንፌዴሬሽን ተቋቁሞ አገር መሰረትን አሉ። የግዛት አንድነቷን ለማረጋገጥ አሜሪካን አራት ዓመት ተዋግታለች። በዚህ አራት ዓመት ውስጥ ከ760,000 ህዝብ በላይ ሞተዋል። እኛ አሁን 8 ወር ነው ያደረግነው። ከ8 ወር በኋላ ባሰብንበት ወይም ከወር በፊት ወጥተን የትም መንቀሳቀስ እንዳይችል ብናደርገው ምናልባትም የአሁኑ ጥያቄ ላይነሳ ይችል ይሆናል። የአሁኑ ጥያቄ ደግሞ በሌላ መንገድ ይሄን ሁሉ ኮንቮይ ይዘን ስንወጣ እኮ የገጠመን ችግር የለም። እኛ ሰራዊታችንን ይዘን ስንወጣ የገጠመን ችግር የለም። ቢኖር ኖሮ ጉልበት ቢኖር ኖሮ ወይም ኃይል ቢኖር ኖሮ ያን አደርጋል። ትጥቁን የፈታ ነፍሴ አውጪኝ ብሎ የምንድነው በየምሽጉ ወይም ደግሞ በየዋሻው ሲሮጥ የነበረ እና ምላስ እንጂ ሌላ ነገር ያልቀረው ኃይል እኛን አስገድዶ አላስወጣንም። መቼም ሊያስገድድ አይችልም። ምላሱ ግን የትም ሊሆን ይችላል። ስለዚህ ተገደዋል የሚባለው ነገር ሂደቱን ማየት ነው። አሁን እኮ የኢትዮጵያ ስጋት አይደለም ነው እያልን ያለ ነው። የኢትዮጵያ ስጋት አይደለም። መጀመሪያ የህግን የማስከበር ጉዳይ የኢትዮጵያ ስጋት ነው የነበረው። አሁን ስጋት አይደለም። ይጠናከራል የሚባለው ምኑ ነው የሚጠናከረው? ህዝቡን ያሰልፋል። ህዝቡን 50 ዓመት ሰርቶበታል። ህዝቡ እጅ እጅ ብሎታል። ነገር ግን ጠመንጃ ነው የሚያስገድደው። ስለዚህ የትግራይን ህዝብ በሙሉ አሰልፎ ወዴት ሊወስደው? ይሄን ለወታደሮቹ ተውላቸው። ይጠናከራል የሚባለው ስንዝር አይሄድም። ስንዝር እንዳይሄድ ደግሞ እንሰራለን። ምክንያቱም ከአንድ አካባቢ የተጠየቀ ነገር አለ። የዚህ የተኩስ ማቆሙ ተናጠል ስለሆነ ድንበሩ እስከ ምንድን ነው የሚባለው ነገር አንደኛ እስከ መቼ ነው ለሚለው አምባሳደር መልሶት ይሆናል። ከዛ በተረፈ ግን ትንኮሳ የሚያደርግ ከሆነ መልሰን እኮ መቀሌ መግባት እንችላለን። ዛሬ የሚከለክለው ነገር የለም። ነገር ግን የሚመጣው ጉዳት ምናልባትም የእጥፍ እጥፍ ነው የሚሆነው፣ ከዛ ከበፊቱ ማለት ነው። ይሄንን የአሸባሪውን አመራር ምናልባት ምሽግ ውስጥ ከምትፈልገው ከተማ ውስጥ የምታገኝበት እድሉ ሰፊ ሊሆን ይችላል። ስለዚህ ምንድን ነው ትንኮሳ ካደረጉ የእጥፍ እጥፍ ነው ምላሹ የሚሆነው። የመጀመሪያ ያቀዱት እቅድ በአማራ ክልልና በአፋር ክልል አድርጎ አዲስ አበባ መግባት፣ ያን ሁሉ ትጥቅ ታጥቀው እነ ጌታቸው ሴኩቱሬ ሲናገሩት የነበረውን ነገር ሰምታችኋል። የአፍሪካ ቀንድ ዋና የታጠቀ ኃይል አድርጎ ነበር የሚያስቡት የነበረው። ያን ያላደረጉትን ነገር ዛሬ ካላሽን ታጥቆ በምን ሂሳብ እንዴት ነው የሚመጣው? ስለዚህ ያ የሚያሳስብ አይደለም። ይጠናከራሉ የሚለውም የሚያሳስብ ነገር አለ። የሚያሳስብ ነገር አለ ማለት ስራ አያስፈልገውም ማለት አይደለም። እኛ ተኝተን አይደለም የምናያቸው
ስለዚህ ተገዶ ወጣ ለሚለው ይጠናከራል ለሚለው ያለን ሐሳብ ይሄ ነው። እኛ ተኝተን አይደለም እንዳይጠናከርም እንሰራለን እንዳይኖርም እንሰራለን። የምንሰራው ግን ቀድመን ተኩሰን አይደለም። መንግስት ያወጣው የተናጠል ተኩስ አቁም ስምምነቱን እንደገኛ እናከብራለን። ወታደሮች ነን የታዘዝነውን ነገር ነው የምናደርገው። ትንኮሳ ከመጣ ግን ትእዛዝ አንጠብቅም። የገባበት እንገባለን። የትኛውም ድንበር አይከለክለንም። እኛ እነዚህ ሰዎች ኮሪደር ቢኖራቸው ወደ ውጪ የሚወጡበት ምናምን እንደዛ አይነት ነገር ቢኖር ጠመንጃ ያስገባል ሌላም ያስገባል እድገት ይመጣል እንደዛ አይነት ነገር የለም። ወደ ውጪ የሚወጣበት የሚፈቅድለት አይደለም። ስለዚህ አንደኛ ተገደን አልወጣንም፣ ሁለተኛ እንዳይጠናከርም እንሰራለን። ሁለቱ ጥያቄዎች እነዚህ ናቸው። ሶስተኛው ጥያቄ ምንድነው? ትንሽ መመለስ ያለበት እና ተመልሷል አምባሳደር ብሎታል። የጦርነቱ መጨረሻ ካልታወቀ ለምን ውጊያችን ጀመራችሁ አይነት ነገር። በየደረጃው ያለ የውጊያ አይነቶች ወይም የጦርነት አይነቶቹ የራሳቸው ግብ ይኖራቸዋል። ወያኔ ወይም ይሄ ሽብርተኛ የኢትዮጵያ ስጋት እንዳያደርግ ማድረግና የህግ የበላይነትን ማስከበር ደረጃ ማድረስ ግብ ነው። ከዚህ በላይ ጦርነትን መጨረሻውን ማወቅ ምንድን ነው የሚባለው? ለጦርነት ቀርቶ ምሳ ለመብላት እኮ እቅድ ይወጣል። ምሳ የት ነው የምበላው? ከማን ጋር ነው የምበላው? ስንት ብር ነው የማወጣው? የሚል ነገር እቅድ ይወጣለታል፣ ግብ ይቀመጥለታል። ስለዚህ ጦርነትን የሚያክል ነገር ግብ ሳይታወቅ አይጀመርም። የህግ የበላይነት ይከበራል ነው። አሁንም የህግ የበላይነት ይከበራል ነው። የህግ የበላይነት ደግሞ እነሱ በፈለጉት መንገድ ሳይሆን እኛ በፈለግነው መንገድ እናስከብራለን። በመጨረሻ ላይ ወንድሜ በአፋን ኦሮሞ ጠይቆኛል። ጥያቄውን በአማርኛ አድርጌ መልሼለታለሁ። በአማርኛ ሰምቶ ወደ ኦሮምኛ ሊተረጉም እንደሚችል ግምት አለኝ። ወደ ኦሮምኛ አልሄድም። ኦሮምኛ ላለመናገር ፈልጌ አይደለም፣ ግን ለሌሎችም ጊዜ ለአለማባከን ብዬ ነውና እኔ ማንሳት የፈለኩት ነገር ይሄ ነው። አመሰግናለሁ።